ተመልካቾቻችን የዛሬው ወቅታዊ ፕሮግራማችን ጀምሯል። በዛሬው ወቅታዊ ፕሮግራማችን ደግሞ የኮሮና ቫይረስ መከሰቱን ተከትሎ የኢትዮጵያ ብሔራዊ ምርጫ ቦርድ የምርጫ ማራዘም ተከትሎ ማለት ነው ምርጫ ማካሄድ እንደማይችል ገልጾ ለተወካዮች ምክር ቤት በመረ መሰረት የተወካዮች ምክር ቤት ደግሞ የህግ ትርጉም እንዲደረግና ቀጣይ ደግሞ ምርጫ ማካሄድ የሚቻልበት መንገድ እያፈላለገ ነው የሚገኘው። መንግስት ደግሞ እንደሚታወቀው አራት አማራጮችን አቅርቦ ነበርና አጠቃላይ የህገ መንግስታዊ መሰረቶችና ምርጫ ማራዘም የሚቻልባቸው ጉዳዮች ምንድናቸው? ከህግና ከህገ መንግስታዊ አንጻር እንነጋገራለን። ዛሬው እንግዶቼ ሁሉም የህግ ባለሙያዎች ጠበቃና አማካሪዎች ናቸው። ህግ ጉዳይ ላይ በደንብ ጠለቅ ብለን እንወያያለን። እንድትከታተሉ እጋብዛችኋለሁ። መልካም ቆይታ። ህገ መንግስታዊ ትርጓሜ ማለት ምን ማለት ነው? የትኛው አንቀጽ ነው የሚተረጎመው የሚለውን እንመልከት። ህጎች በተለያየ አጋጣሚ ሊተረጎሙ ይችላሉ። ህገ መንግስት በባህሪው እሳትና ውሃ ነው ማለት ጀነራል ህገ መንግስት ተፈጥሯዊ ባህሪው ነው ጥቅል መሆኑ። ኢች ኤንድ ኤቭሪ በሀገሪቱ ውስጥ የሚካሄዱ ወይም ሊካሄዱ ይችላሉ ብሎ የሚያስባቸውን ነገሮች ሁሉ ሊዘረዝር አይጠበቅበትም። ህገ መንግስት ባህሪው ጥቅል ነው። አስዌላስ ደግሞ ህገ መንግስት ፍሌክሰብል ነው። ይሄ ፍሌክሲቢሊቲ ደግሞ የመጣው ከምን አንጻር ነው? በትርጓሜ ነገሮችን ሊሻሻሉ አኮሞዴት ሊያደርጉ ሊታሰቡ ያልቻሉ ህገ መንግስቱ በተረቀቀበት ጊዜ ሊታሰቡ የማይችሉ አጋጣሚዎችን ሴናሪዎችን ታሳቢ አድርጎ እንደወጣ ነው። ስለዚህ ህገ መንግስት ሊተረጎም የሚተረጎመው ኢንስቲትዩሽን ሊቋቋምለት የሆነው ለምንድን ነው? ህገ መንግስት ጀነራሊቲ ባህሪው ጥቅልነት ባህሪው ሆኖ ያለ አዳዲስ ነገሮች ሲያጋጥሙ ደግሞ ሊተረጎም ግድ ነው። የህዝብ ተወካዮች ምክር ቤት 3 የህገ መንግስቱ ድንጋጌዎች እንዲተረጎሙ ለፌዴሬሽን ምክር ቤት ልኳል። እነዚህ ድንጋጌዎች በህገ መንግስቱ አንቀጽ 54 ንዑስ አንቀጽ 1፣ አንቀጽ 58 ንዑስ ቁጥር 3 እና አንቀጽ 93 ናቸው። ድንጋጌዎቹ ምንድን ናቸው የሚለውንም ስናይ ምንድን ነው የህዝብ ተወካዮች ምክር ቤት የአባላትን ስብጥር የአባላትን ሁኔታ የሚደነግገው አንቀጽ 54 ንዑስ ቁጥር 1 ምንድን ነው? የህዝብ ተወካዮች ምክር ቤት አባላት በነፃና ገለልተኛ በሆነ ሀገራዊ ብሔራዊ ምርጫ ለአምስት ዓመታት የሚመረጡ መሆናቸውን የሚደነግግ ነው። አንቀጽ 58 ንዑስ ቁጥር 3 ደግሞ አዲስ ምርጫ የህዝብ ተወካዮች ምክር ቤት በስራ ላይ ያለው የህዝብ ተወካዮች ምክር ቤት የስራ ዘመኑ ከማለቁ ከአንድ ወር በፊት ምርጫ ማካሄድ እንዳለበት የሚደነግገው ድንጋጌ ነው። ሶስተኛው ድንጋጌ ደግሞ አንቀጽ 93 የድንገተኛ ጊዜ አዋጅን የሚደነግገው ድንጋጌ ነው። ስለዚህ ቅድም ለማንሳት እንደሞከርነው የጋራም ስምምነት የሚመስለኝ በአሁኑ ጊዜ ነፃና ገለልተኛ ምርጫ ማካሄድ አይቻልም የሚለውን ፕሪምሲስ እንያዝ፣ መነሻችን ይሁን ይሄ። ምክንያቱም ምርጫ ድረ ምርጫ አለ፣ ቅድመ ምርጫ አለ፣ ሂደቶች አሉት። ምርጫ በባህሪው መሰባሰብን መገናኘትን የሚጠይቅ ነው። ይሄ መሰብሰብ ደግሞ በአስቸኳይ ጊዜ አዋጅ ውስጥ አይቻልም። አንቀጽ 93ም ለትርጓሜ የተላከበት አንዱ ዓላማ ምንድን ነው? ይህንን መሰብሰብ የሚከለክል የአስቸኳይ ጊዜ አዋጅ ደንግገናል፣ ደንቦች ወጥተዋል። በሚኒስትሮች ምክር ቤት ደንብ መሰብሰብን የሚከለክል ወጥተዋል። ስለዚህ ከምርጫ ጋር ይጣረሳል፣ ምርጫ ከማካሄድ ጋር ይጣረሳል። ስለዚህ ይህንን ትርጓሜ ስጥልኝ፣ እኔ 5 ዓመት ሞልቶኛል። በአንቀጽ 58 ንዑስ ቁጥር 3 መሰረት ደግሞ የህዝብ ተወካዮች ምክር ቤት አባላት ምርጫ ከአንድ ወር በፊት ማካሄድ አለባቸው ይላል። ስለዚህ እነዚህን ምርጫ ማካሄድ ባይቻልስ የሚለውን ቅድም ዳኒ አንስቶታል። ምርጫ ማካሄድ ባይቻል እንዴት ነው የህዝብ ተወካዮች ምክር ቤት መንግስትን መመስረት የሚችል? መንግስት እንዴት መቀጠል ይችላል የሚለው ህገ መንግስቱ አላስቀመጠውም። ስለዚህ ህገ መንግስቱ ዝም ያለበት ምክንያት ምንድን ነው? ግልጽ ያልሆነበት ምክንያት ምንድን ነው? ህግ ትርጉም የሚያስፈልገው ነገሮች ክላሪቲ ሳይኖራቸው ሲገ አምቢግቲ አሻሚ ሲሆኑ ግልጽነት ሲጎላቸው ወደ ትርጉም የምንሄደው። ይህ ግልጽ አይደለም። ግልጽነት ይሄ ህጉ የሌለ ማለት አይደለም። አሁን እኔ አንብብና ነገረኝ ብትለኝ ይህን 54 3 በአምስት ዓመት ለምሳሌ የትርጉም ግልጽ አለመሆን ሳይሆን ህጉ ጭራሽ የሌለ ነው። በአምስት ዓመት በቃ ይቆርጣል። ስለዚህ ሌላ ትርጉም ስናመጣ ተጨማሪ ነገር እየወጣን ሌላ ህግ እየወጣን እንጂ ይህን እየተረጎምን እንደሆነ አይሰማኝም። አስረዳኝ። አሁን አንተ ህግ ትርጓሜዎች ውስጥ አንዱ ኮንቴክስቹዋል ነው። ኮንቴክስቹዋል ማለት ቃላቶችን አንብበህ ቃላቶቹ በተቀመጡበት ቦታ ልክ መተርጎም መቻል ማለት ነው። አሁን እኛ ስናነበው ይሄ አሁን ልክ አንተ እንዳልከው ማንም አንባቢ ዝግ እንደሆነ ያስብ ይችላል። ኮንቴክስቹዋል ስትራክቸራሊ ደግሞ የሚባል የህግ ትርጓሜ አለ።
አላማው ምንድነው? ስትራክቸራሊ መተርጎም መቻል አለበት። ፐርፐስፉል ሆነ አላማው ሊያሳካ በሚችል መልኩ ህጉን ያወጡት ህጉን ያረቀቁት ድራፍተሮቹ አላማቸው ምንድን ነበር? ምርጫ በአምስት ዓመት ይካሄድ ሲሉ ምርጫ የማይካሄድበትን አጋጣሚ እንደሆነ አይነት ወረርሽኝ ጦርነት ቢያጋጥም ምርጫ ላይካሄድ የሚችልበትን አጋጣሚ አስበውት ይሁን አይሁን የሚለውን ማወቅ አንችልም በአሁን ሰዓት። ይሄንን የሚያውቀው የህግ አውጪዎቹን የድራፍተሮቹን ሐሳብና ዓላማ የሚያውቀው በህገ መንግስታችን የተቋቋመ የህገ መንግስቱ ጋርድ የሆነ የህገ መንግስቱ በትርጉም ጠባቂ ነው ብለን የምናስበው የፌዴሬሽን ምክር ቤት ነው። የፌዴሬሽን ምክር ቤት እኮ የህገ መንግስት ጠባቂ ነው ተብሎ ነው የሚታሰበው። አፓራወር ነው፣ ለዓላይ ምክር ቤት ነው። ይሄ ለዓላይ ምክር ቤት በምንድን ነው የሚታሰበው? የህገ መንግስቱ ጠባቂ ነው ተብሎ ነው የሚታሰበው። የህግ አውጪዎቹን ዓላማ የህግ አርቃቂዎቹን የህገ መንግስቱን አርቃቂዎች ዓላማ ተረድቶ ተቀምጧል ተብሎ የሚታሰብ ሃውስ እስከሆነ ምክር ቤት እስከሆነ ጊዜ ድረስ ይሄ ምክር ቤት ይሄንን አሁን በህገ መንግስቱ ግልጽ ያልሆነልንን በአምስት ዓመት ምርጫ ማካሄድ ባንችልስ ምን እንሆናለን? ምርጫ ካላካሄድን እኮ ለወነስለስ ነው የሚመጣው አይደለም እንዴ? ህግና ስርዓት የሌለበት ሀገር ነው የምንሆነው። ይሄንን ከመጠበቅ አንፃር ህገ መንግስታዊ ስርዓቱን የማስጠበቅ የብሔር ብሔረሰቦች ውክልና ያለው የፌዴሬሽን ምክር ቤት ምንድን ነበር ሐሳቡ? የህግ ሲወጣ ምንድን ነበር ሐሳቡ? ዘ ኢንቴንት ኦፍ ዘ ድራፍተር የህግ አርቃቂዎቹ ሐሳብ ምንድን ነበር? ሁል ጊዜ በየአምስት ዓመቱ ነገሮች ሁሉ አልጋ ባልጋ ሆኖ ምርጫ ማካሄድ ይቻላል የሚል ሐሳብ የነበረው የሚለው ስትራክቸራሊ መተርጎም መቻል አለበት። አሁን አንተ ያነሳህልኝ ጥያቄ ኮንቴክስቹአሊ ህገ መንግስቱን ስናነበው ቃል በቃል ስናየው ይሄን ሴናሪዮ አያስቀምጥም። ስለዚህ ግዴታ ወደ ህገ መንግስት መግባት አለብን የሚል ሐሳብ ነው የሚያስረዳው ያልከኝ ነው አንተ ህገ መንግስቱ። እኔ ደግሞ እነዚህን ምርጫ ማካሄድ ብሔራዊ ምርጫ ማካሄድ የማይቻልበትን አጋጣሚ ታሳቢ ያደረገ አላማ ሊኖረው ይችላል። የህገ መንግስቱን አላማ መፈተሽ ማለት እኮ ነው ትርጉም ማለት። ህገ መንግስቱ ራሽናሊ ምንድን ነበር የሚያስበው? ቅድም ስነሳለ ያልኩት ነገር ይሄንን ነው እኮ። ህገ መንግስት ሁሉንም ዝርዝር ነገሮች እንዲያካትት አይጠበቅበትም። ጥቅል ህግ ነው በባህሪው። ጥቅልነት ባህሪው ነው፣ ተፈጥሯዊ ባህሪው የህገ መንግስት ዝርዝር ሆኖ አይቀመጥም። ለዚህ እኮ ነው እስከ 400 ጊዜ ህገ መንግስት ትርጉም ህገ መንግስት ማሻሻያ ያደረጉ ሀገራት ያሉት። እሺ፣ ወደ አቶ መልካሙ ልምጣ። ይሄኛው አሁን አቶ ነብዩ እያነሱት ያለው ነገር አለና በቀጥታ በምንረዳው መልኩ ካልሆነ ህገ መንግስት ማሻሻል አይቀልም ወይ? አሁን ይሄ በአላማው ምንድን ነው ወደሚል ሌላ ትርጉም ከመውሰድ ማሻሻሉ የተሻለ አይደለም? ግልጽ ነው የሚል ነገር አስቀምጣል። ለእኔ ህጉ ግልጽ አይደለም። ህጉ ግልጽ የሆነው ምን ላይ ነው? የፓርላማ አባላትን የስራ ጊዜ በተመለከተ ራሱ የምክር ቤቱን የስራ ጊዜ በተመለከተ ነው በግልጽ ያስቀምጠው። ግን በአምስት ጊዜ ውስጥ ሊደረግ የማይችልበት አስገዳጅ ሁኔታዎች ሲከሰቱ ምን ይሁን የሚለውን ህጉ አይመልስም፣ ህገ መንግስቱ ማለት ነው። ስለዚህ ለምሳሌ በየትም ሀገር እንደሚከሰተው እንዲሁ በነባራዊ ሁኔታም እንደምታወቀው በተባለው ቀን ምርጫ ሊፈጸም የማይችልበት አስቸጋሪ የሆኑ ወቅቶች ሊፈጠሩ ይችላሉ። ይሄ ተፈጥሯዊ ነው። ለምሳሌ አሁን በሀገራችን ውስጥ አልፎም በዓለም አቀፍ ደረጃ የተከሰተውን ኮቪድን ማየት እንችላለን። ለምሳሌ ኮቪድ በባህሪው ምንድን ነው? ምጠላው የሰውን ንክኪ አይወድም፣ የሰውን መሰባሰብ አይወድም። ትንፋሽ ለትንፋሽ ሊያስተላልፍ በሚችሉ መልኩ ያሉትን መቀራረቦችን ሁሉ ምጠላ ነገር ነው። ምርጫ ደግሞ በባህሪው ቅድም እንደተነሳው ስፔሻሊ ቅድመ ምርጫዎች ውስጥ በጣም በርካታ የሆኑ ውይይቶች ያስፈልጋሉ፣ መሰባሰቦች ያስፈልጋሉ። ምርጫ ማከናወን ማለት ህዝቡን መግደል፣ ህዝቡን ለአደጋ ማጋለጥ፣ የሀገሪቱን ሰላም ጸጥታ፣ የህዝቡንም ደህንነት ሁሉ አደጋ ላይ መጣል ነው። ስለዚህ እንደዚህ ነገሮች በሚከሰቱበት ጊዜ ምን መደረግ አለበት፣ ምርጫው ለምን ያክል ጊዜ መራዘም አለበት የሚለው ነገር በተመለከተ ህገ መንግስቱ ምንም የሚለው ነገር የለም። ህገ መንግስቱ ደግሞ ምንም የሚለው ነገር በሆነ ጉዳይ ላይ ከሌለ የህገ መንግስቱ ጠባቂ ወይም ተርጓሚ የተባለው በእኛ ሀገር ኮንቴክስት ፌዴሬሽን ምክር ቤት ነው። በሌሎች ሀገሮች በምናይበት ጊዜ የተለያዩ ተቋማት አሉ። ለምሳሌ እነ ካናዳን፣ የነ አሜሪካንን፣ የነ ሳውዝ አፍሪካን እነዚህን ሁሉ በምናይበት ጊዜ ጀርመንን ጭምር ህገ መንግስት ተርጓሚ ፍርድ ቤቶች አሉ። ስለዚህ እነዚህ ማለት እንዴት ተደርገው ነው ህዝቡን ደህንነቱን ሰላሙን ጠብቀን አገሩን ጠብቀንለት ወደ ሰላማዊ የሆነ ሲዝን የምንሻገርበት የሚለውን ትርጉም ስተብሎ ጥያቄ ይቀርብለታል ማለት ነው። ስለዚህ የቀረበለት የፌዴሬሽን ምክር ቤት ደግሞ ጉዳዩን ይመረምሯል። እውነት ምርጫ ሊካሄድ ችሏል ወይስ አልቻለም? ምክንያቱ በቂ ነው ወይስ በቂ አይደለም?
በቀረበ ሁኔታ ደግሞ ተርጉመን ቀን ማራዘም እንችላለን ወይስ አንችልም የምለውን ነገር በተመለከተ ውሳኔ መወሰነው የሚመለከተው አካል ነው። ስለዚህ ህጉ ግልጽ ነው የምለው ነገር እንደ ህግ ባለሙያም እኔ ሳየው ሌሎችም የህግ ባለሙያዎችም እንደሚረዱት ሐሳብን እንደሚቀርቡት ህጉ በዚህ ጉዳይ ላይ ግልጽ አይደለም። ችግር ሲፈጠር ምን ይሁን የምለውን ነገር ግልጽ አድርጎ አላስቀምጥም የሚል ሐሳብ ነው ያለኝ። ወደ አቶ ዳንኤል ልምጣ። አሁንም እዚሁ ሐሳብ ላይ ልቆይና ምናልባት አቶ ነብዩ ያነሱት የሐሳብ አለ ስትራክቸራል ትርጉም መዋቅራዊ ትርጉም ከመነሻው ዓላማው ምንድነው በሚል ሊተረጉም ይችላል የሚል ሐሳብ አንስተዋል። ምናልባት እሱ ሐሳብ አሳማኝ ሊሆን ይችላል። ነገር ግን ግልጽ አይደለም የሚለው ህጉ የለም ወይም ህገ መንግስቱ ይህን ምርጫ ባይካሄድ ምን ማድረግ ይቻላል የሚል ሐሳብና ህግ አልጨመረም እንጂ ግልጽ አይደለም ማለት እንዴት ይቻላል? ትርጉሙ ማለት ምንድነው? ሁለት ነገር አለ። ህገ መንግስቱ ላይ ያለውን ህገ መንግስት ማስፈጸም ወይም ደግሞ ስራ ላይ ማዋል ማለት ህገ መንግስቱ ለምሳሌ የሴቶች መብትን በተመለከተ እንደዚህ ስለሚል ፍርድ ቤቶች በዛ መልኩ ይፈርዳሉ፣ ሌሎች ተቋማትም ያንን ያደርጋሉ። ይሄ መፈጸም ነው፣ የወጣውን ህግ ስራ ላይ ማዋል ማለት ነው። ትርጉም የምንለው አንድም ህገ መንግስቱን ራሱን መሰረት አድርጎ ወይም ሌሎች ህጎች እና ደንቦች፣ መመሪያዎች ከህገ መንግስቱ ጋር ያላቸውን ግንኙነት መሰረት አድርገን የአከራካሪ ነጥቦች አሉ ወይም የሚለው ጉዳይ ሲመጣ ነው ትርጉም ያስፈልጋል አያስፈልግም ማለት። አሁን የዚህ ሁላ ክርክር እና ወቅታዊ ጉዳይ መነሻ ህገ መንግስቱ የስልጣን ዘመንን በተመለከተ ምን ይላል ነው። አሁን ከመጣንም እንዳነሳ ነው በተደጋጋሚ እየተባለ እንዳለው የሥራ ዘመኑ 5 አመት ነው ይላል። 5 አመቱ አልቆ ሌላ የምርጫ ዘመን ይደረጋል፣ ሌላ ደግሞ አካል ይተካል ወይ የነበረው ይቀጥላል። የምርጫ ሽግግር አለ ማለት ነው። አሁን የምርጫ ሽግግር ማድረግ ባንችልስ ልክ እንደሆነ አይነት ምክንያትና ሌሎች አሁን ማናስባቸው ነገሮች ክፉ ያርቅልን እንጂ የጎርፍም የምንም አደጋ ሊመጣ ይችላል እኮ በሰው ዘር ላይም በእኛም። እንዲህ አይነት ነገሮች ሲመጡ ምን ይላል ህጉ ስንል በቀጥታ መፍትሄ ከሰጠን እሱን መፈጸም በግልጽ የተቀመጠ ነገር ከሌለ ግን በትርጓሜ እንደርስበታለን ወይ መፍትሄው። ትርጓሜ ያስፈልገው ለዚህ ነው። በግልጽ ባላስቀምጥ በኢምፕሊኬሽን ወይም ደግሞ ባላማ ቀደም ነብዩም የገለጻቸው ሌሎችም የትርጓሜ ሂደቶች አሉ፣ በእነሱ ህጋዊ መፍትሄ መስጠት እንችላለን ወይ ነው። አንቀጽ 72ን ላንብበው። አንዱም አከራካሪው ነጥብ እሱ ስለሆነ የፌደራል ህገ መንግስት አንቀጽ 72 ንዑስ ቁጥር 3 ላይ በዚህ ህገ መንግስት መሰረት በሌላ አኳኋን ካልተወሰነ በስተቀር የጠቅላይ ሚኒስትሩ የስራ ዘመን የህዝብ ተወካዮች ምክር ቤት የስራ ዘመን ነው ይላል። ስለዚህ የህዝብ ተወካዮች ምክር ቤት የስራ ዘመን 5 ነው። የጠቅላይ ሚኒስትሩ ማን ነው? ያስፈጻሚው ተቋም መንግስት ምን ነው ማለት ነው። ሶስቱም አካላት ያሉት የስራ ዘመኑ 5 አመት ነው ማለት ነው። ነገር ግን የተቀመጠች አለች በቀጥታ ልትቀሳት በዚህ ህገ መንግስት መሰረት በሌላ አኳኋን ካልተወሰነ በስተቀር። ስለዚህ ይሄ ህገ መንግስት ያስፈጻሚውን ስልጣን የሚጨምርበት ወይም የሚቀንስበት ወይም የሚገድብበት ጊዜ አለ ወይ ህገ መንግስቱ ውስጥ ብለን ብንፈልግ ቀጥታ መፍትሄ ካገኘን ግልጽ ነው እንላለን። ቀጥታ መፍትሄ ካላገኘን ግን ነብዩም ቅድም እንዳብራራው ከአስቸኳይ ጊዜ አዋጅ ጋር ከሌሎች አንቀጽ አንጻርም ህገ መንግስቱ ምንድን ነው የፈለገው ወደሚለው እንመጣለን። ስለዚህ ይሄ የሚተርጉም ብለው ያስባሉ? ሊተረጎም ይችላል። ቅድም መነሻችን ላይ ህጋዊ መፍትሄ ያስፈልጋል ስንል ህጉን በመተርጓሚው ከትርጓሜ መርሆች ካፈነገጠ፣ ህጉ ካስቀመጠው መስፈርትና ፍላጎት ካፈነገጠ ችግሩን እንዴት ነው የምናየው? መነጽራችን ነው ለመፍትሄው መልካምም ነገር የሚያሳየን መጥፎም የሚያሳየን። ችግሩን ልክ የብልጽግና ፓርቲ ወይም አሁን ያለው የመንግስት አስተዳደር እድሜን ከማርዘም ከማሳጠር አንጻር ካየሁት እንዲረዝም ከፈለግኩ በማስረዘም አንግል አየዋለሁ፣ እንዲያጥርልኝ ከፈለግኩ በሚያሳጥርልኝ መንገድ አየዋለሁ። ከአንድ የፖለቲካ ተቋም አንጻርም ካየሁት አሁን ያለውን መንግስት ከስልጣን አስወግጄ በቀላሉ እንዴት ልመጣ እችላለሁ? ወይም የመወዳደር የፖለቲካ ጌኖች አሉ አይደል? የመወዳደር አቅሜን ወዘተ ፈትሼ እማየው ከሆነ አሁንም ወደ መፍትሄው መነጽራችን የተለያየ ነው። እንደ አገር ነው ችግሩን ማየት አለብን ብዬ ነው ማምነው። እኔ አንድ ቤት ብከራይ
የኪራይ ዘመኑ ሲያልቅ ቁልፉን ትቻል ይድ ካከራዩ ጋር ተገናኝታ አስረክበት ይሄዳል። አገርም የሁላችን ህልውና የሚመሰረትበት ከመንግስት ከግለሰብ አንጻር ካየ ነው፣ ከፖለቲካ ተቋም ካየ ነው፣ ከፓርላማ ተቋም አንጻር ካየ ነው፣ ካስፈጻሚ ተቋም አንጻር ካየ ነው በጣም የራቀ ግንዛቤና የመፍትሄ እይታ ነው የምናመጣው። እንደ አገር ግን የቆምንበት የጸና መንግስት ሳይኖረን መቀጠል የሚያስችለን መንገድ አለ ወይ? የጸና መንግስት እንዴት እናምጣ ብለን ካየ ነው ቀደም እንዳልኩት በህገ መንግስቱ ውስጥ በተቀመጡ ህጋዊ ማዕቀፎች ውስጥ ትርጓሜ መስጠት ይቻላል። ትርጓሜው ከህገ መንግስቱ ካፈነገጠ ግን የቅቡልነት ጥያቄ የሚኖረዋል፣ የህጋዊነት ጥያቄ የሚኖረዋል። ስለዚህ ህገ መንግስቱ የስልጣን ዘመንን በተመለከተ መፍትሄ አልሰጠም ብለን ህገ መንግስቱን እንተወው አንዱ መፍትሄ ወይም ደግሞ ቀደም እንዳለው ማሻሻል ሌላኛው መፍትሄ ነው። በነገራችን ላይ በኋላም የምንመጣበት ከሆነ እሱ ላይ እናነሳው። ለኔ አሁን ካለው ወቅታዊ ነገር አንፃር ከነ ችግሮቹ ማሻሻል የተሻለ ነው። ከማሻሻል ቀጥሎ ትርጓሜ የተሻለ ነው የኔ እይታ። ይግል እይታይ በኋላ ምክንያት ይላስረዳ ይችላል። ስለዚህ ህገ መንግስቱ መፍትሄ ስላልሰጠ በቃ ቻገር መፍትሄ ላተም ህገ መንግስቱ መፍትሄ ስለማይሰጣት ብለን ምን ተው ሰነድ አይደለም። ዞሮ ዞሮ ሁሉም የሚቀበለው ህገ መንግስት እስኪመጣ ድረስ ባለው የሥርዓት ማዕቀፍ መሄድ አለብን። ሥርዓትን ከግለሰብ ጋር ካገናኘነው ግን በየትኛው አቅጣጫ ቢሆን ስለ ግለሰብ ጥቅምና ጉዳት ነው የምናየው እንጂ ስለ ሥርዓት አይደለም። ህግ አሁን የምናወጣው ህግ አሁን የሚሰጠው ትርጓሜ ህገ መንግስቱ እስኪሻሻል ለሚመጣውም ሰው ጭምር ማዕቀፍ ነው የሚሆነው። በዚሁ ጋር ታይዞ ምርጫ ማካሄድ እንደማይችል የፌደራል መንግስቱና ምርጫ ቦርድ አስተውቋልና ክልሎች ደግሞ ወደዚህ ጉዳይ መሄድ አለብን የሚል ውሳኔ ፖለቲካ ክልል የሚመራ የፖለቲካ ፓርቲ ህወሓትን ማንሳት እንችላለን ከትላንትና በፊት ወስኗልና ምናልባት አንድ የፖለቲካ ፓርቲ እናንሳ እንጂ ሌላውም እንደዚህ አይነት ፍላጎት ቢመጣ እንዴት ነው የሚሆነው? ህገ መንግስታዊ መሰረቱ ምንድን ነው? ህገ መንግስታችን የህግ ዶክመንት ነው። አስቤላስ በተመሳሳይ መልኩ የፖለቲካ ዶክመንት ነው። ህገ መንግስት ውስጥ የተቋቋሙ ኢንስቲትዩሽኖች አሉ፣ ተቋማት አሉ። አንዳንድ ተቋማት በባህሪያቸው ብሔራዊ ተቋማት አሉ። ብሔራዊ ተቋማት እንዲሆኑ እንዲገኙ እንዲፈጠሩ የተፈለገበት የራሱ ህገ መንግስታዊ መሰረት አለ። ምርጫ ቦርድ ብሔራዊ ተቋም ነው። መከላከያ ብሔራዊ ተቋም ነው። የሰብአዊ መብት ኮሚሽን ብሔራዊ ተቋም ነው። ክልሎች ቅርንጫፍ ጽህፈት ቤት ይኖራቸዋል እንጂ በውክልና እንኳን ሊሰሩ የሚችሉ አይደሉም። እነዚህ ተቋማት የራሱ ዓላማ አለው። በህገ መንግስታችን አንቀጽ 102 መሰረት ብሔራዊ ምርጫ ቦርድ የሀገር አቀፍ ክልላዊ ምርጫ በማዕከላዊነት በብቸኝነት ምርጫን እንዲያካሂድ ስልጣን የተሰጠው ብቸኛ ተቋም ነው። ብቸኛ ተቋም የሆነበት የራሱ ዓላማ ስላለው ነው። አሁን ብሔራዊ ምርጫ ቦርድ አለ። እንዲሁም በተመሳሳይነት የምርጫ ህጎችን ስለማውጣት የሚደነግገው የፌደራል ህገ መንግስት አንቀጽ 52 የምርጫ ህጎችን የማውጣት የሚችለው የፌደራል መንግስቱ ብቻ ነው። ስለዚህ ሁለት ነገሮች ማየት መቻል አለብን እዚህ ጋር። አንደኛ የምርጫ ህግን የማውጣት ስልጣን ያለው የፌደራል መንግስቱ ብቻ ነው። ሁለተኛ ምርጫን የማካሄድ ብቸኛ ሌጂቲሜት ስልጣን ያለው ብሔራዊ ምርጫ ቦርድ ብቻ ነው። ክልላዊ የወረዳ የዞን ምርጫ ቦርድ የለም፣ ቅርንጫፎች ናቸው። ይህንን ከያዝን ዘንዳ ክልሎች ምርጫ ቦርድ ከሌላቸው፣ የምርጫ አስፈጻሚ ተቋም ከሌላቸው እንዴት ነው ምርጫ ማካሄድ የሚችሉት? በየትኛው መዋቅራቸው ነው ምርጫ ማካሄድ የሚችሉት? መቼ የመዘገቡትን የፖለቲካ ፓርቲ ነው የሚያወዳድሩት? ምርጫ እኮ ማለት አንድ ፖለቲካል መብት ኤክሰርሳይዝ ስታደርግ ምርጫ ተካሄደ ለማለት ነፃ ገለልተኛና ተአማኒ ምርጫ ማካሄድ ይቻላል ወይ? አሁን ለምሳሌ እኛ በድንገተኛ ጊዜ አዋጅ ላይ ነን ያለን፣ በአስቸኳይ ጊዜ አዋጅ ላይ ነን ያለን። ይህ አስቸኳይ ጊዜ አዋጅ የከለከላቸው በርካታ መብቶች አሉ። አሁን ለምሳሌ እኔ ብዙ መብቶቼ ተገድበዋል ብዬ ነው ማስቡ። በአሁን ሰዓት በአሁን ጊዜ እንደ ግለሰብ ሄደህ ምርጫ አካሄድ ብትለኝ ምርጫ ለማካሄድ ፈቃደኛ አይደለሁም፣ ምርጫ ለመምረጥ ፈቃደኛ አይደለሁም፣ ምክንያቱም ካለው ነባራዊ ሁኔታ አንጻር። ስለዚህ አንድ ክልል ምርጫ ቦርድ ከሌለው፣ የምርጫ ማካሄድ መዋቅር ከሌለው
ምርጫን እንዴት ሊያካሂድ ይችላል? በየትኛው ህግስ መሰረት አድርጎ የትኛው ህግ የክልል የምርጫ ቦርድ ማቋቋሚያ አዋጅ የለው? በየትኛው የፌደራሉን ህግ መሰረት አድርጎ ምርጫ ሊያካሂድ አይችልም? ስለዚህ ክልላዊ ምርጫ ማካሄድ ህገ መንግስታዊ አንቀጽ 39ን ጠቅሷል። ራስ በራስ የማስተዳደር መብት ይወሰናል የሚል ራስን በራስ የማስተዳደር መብት በምርጫ ብቻ አይደለም የሚገለጸው፣ ዳይሬክት ዲሞክራሲ በማካሄድ ብቻ አይደለም። ሁላችንም እኮ ለምሳሌ እንደ አዲስ አበባ ነዋሪነት እኔ የአዲስ አበባ ከተማ ምርጫ ላካሄድ ይችላልው ቢል አልቀበልም። ራስን በራስ የማስተዳደር መብት አዲስ አበባ ነዋሪ ያለው የለም ይለው የራሱ ኢሹ ሆኖ ይያለ። ምርጫ ግን ማውሳ ለማካሄድ አመቺ ሁኔታ የለም፣ ህገ መንግስታዊም አይደለም። በክልል ደረጃ ምርጫ ማካሄድ አይቻልም። አንተ የምትፈልገውን የህገ መንግስት ድንጋጌ ብቻ መርጠህ ሌላው መጣን አትችልም። በምን የምርጫ መዋቅር ነው የምታካሂደው? ህጋዊ አይደለም እኮ ይሄንን ካልክ። እሺ የህገ መንግስቱ አንቀጽ 9 ሁሉም የመንግስት አካላት የህገ መንግስቱን የማክበር የማስከበር ግዴታ አለባቸው ይላል አይደለም እንዴ? ንዑስ ቁጥር 3 ምን ይላል? ምርጫ ከህገ መንግስታዊ ስርዓት ውጪ የመንግስት ስልጣን መያዝ አይቻልም ይላል። ስለዚህ ህገ መንግስቱ አንቀጽ 9 ላይ የመንግስት ስልጣን የሚያዝበትን አካሄድ ህገ መንግስታዊ መሆን እንዳለበት ይደነግጋል። ህገ መንግስቱ 102 ብቸኛ ምርጫን የማካሄድ ስልጣን የተሰጠው አካል ይደነግጋል። ይሄ የምርጫን በብቸኝነት የማካሄድ በብሔራዊ ደረጃ ምርጫን የማካሄድ ስልጣን የተሰጠው ብሔራዊ ምርጫ ቦርድ ደግሞ ምርጫ ላካሄድ አልችልም ብሏል። ክልሎች በምን ህገ መንግስታዊ መሰረት ነው ታዲያ በየትኛው መዋቅር በየትኛው ኢንስቲትዩሽን ነው ምርጫ ላካሄዱ የሚችሉት? መልካም ወደ አቶ መልካሙ ልምጣ። እዚህ ሐሳብ አንድ ይጨምሩ። በተለይ ማሁን ስናያቸው የነበሩ የህግ አንቀጾች እንዴት እንደሚተረጉሙ እያየን ነበርና፣ ስለዚህ ይቺ በራሱ ራስን በራስ ማስተዳደር የምትለዋ ለምንድን ነው ማሰጣቸው እንደዚህ አይነት ትርጓሜ አድርገው ምርጫ ማካሄድ የማይችል? መጀመሪያ ራስን በራስ ማስተዳደር ስልጣን ማን ሰጠው የሚለውን ዶክመንት መጀመሪያ ማየት አስፈላጊ ነው። ይህንን መብት የምንሰጠው ህገ መንግስት ነው። ህገ መንግስት ማለት ደግሞ ሁሉም ህዝብ የኢትዮጵያ ህዝብ ማለት ነው ክልሎችን ጨምሮ የተስማሙበት ሰነድ ውል ነው። ስለዚህ እዚህ ውል ላይ በፕሮሲጀር በሂደት እንደገባ ሁሉ ስትወጣም እዚህ ላይ የተጠቀመውንም መብት ስትጠቀም በህገ መንግስቱ ላይ በተቀመጠው መሰረት መሆን መቻል ያለበት። ስለዚህ ያንን ራስን በራስ ማስተዳደር የሚለውን አንቀጽ 39 ስትይዝ አብረህ ደግሞ ማየት ያለብህ ጉዳዮች አሉ። ቅድም ለምሳሌ ባልደረባ ያብራርቶታል። ምርጫን ማከናወንን በተመለከተ ከህገ መንግስቱ ላይ ሶስት ድንጋጌዎችን ማየት በቂ ይመስለኛል። አንደኛው የህገ መንግስቱን 100 አንቀጽ 102ን ማየት ይቻላል። እዛ ላይ ምርጫ ቦርድ የሚቋቋምበትን ሂደት በስነ ስርዓት አስቀምጧል። ቀጥሎ ደግሞ የፌደራልን ስልጣን በሚዘረዝረው የህገ መንግስቱ አንቀጽ 51 ላይ በግልጽ የተቀመጡ ስልጣኖች አሉ፣ ለፌደራል የተሰጡ ማለት ነው ኤክስክሉሲቭሊ። እዛ ላይም በግልጽ ከምርጫ ጋር በተገናኘ ህጎችን ማውጣት የምንችለው የፌደራል መንግስት እንደሆነ በግልጽ አስቀምጧል። በመቀጠልም የህገ መንግስቱ አንቀጽ 52 ላይ ማለትም የክልሎችን ስልጣን በሚያስቀምጠው ላይ ማለት ነው ከምርጫ ጋር በተገናኘ ይህንን ስራ ማስከድ የሚችሉበትን ድንጋጌ አላስቀምጠም። የህገ መንግስቱንም ድንጋጌ ተከትሎ የወጡትንም ሌሎችንም አዋጅ ማየት እንችላለን። 1133 የምርጫ ቦርድ ማቋቋሚያ አዋጅ አለ። ቀጥሎ ደግሞ 1162 የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ የሚባል አለ። በእነዚህ ሁሉ ላይ ፈጽሞ ግልጽ በሆነ ቋንቋ ማለት ነው ከፌደራል መንግስቱ ውጪ ክልሎች ማስከድ እንደማይችሉ በግልጽ አስቀምጧል። የማስተዳደር መብታችን ይነካል ተብሎ የምነሳ ከሆነ ይሄ ከመሰረታዊ መብቶችና ነጻነት ጋር የተገናኘ ትልቅ መብት ነው በመሰረቱ ማለት ነው። ይሄ ደግሞ ከሆነ የእኛ ህገ መንግስት ከሰብአዊ መብት አጠባበቅ ጋር በተገናኘ ጥሩ ነው ብሎ ከሚያምኑት ሰዎች አንዱ ነኝ። ያም ማለት ምንድን ነው? በእኛ ሀገር ህግ በግልጽ በተቀመጠው በአንቀጽ 9 ንዑስ አንቀጽ 4 መሰረት ኢትዮጵያ ፈርማ የተቀበለቻቸው የዓለም አቀፍ ህጎች የኢትዮጵያ የህግ አካል እንደሆኑ በግልጽ ያስቀምጣል። በመቀጠል ደግሞ በህገ መንግስቱ አንቀጽ 13 ንዑስ አንቀጽ 2 ላይ ኢትዮጵያ የተቀበለቻቸው የዓለም አቀፍ ድንጋጌዎች በሀገራችን ውስጥ ካሉ ህጎች ጋር በሚጣረዙበት ጊዜ መተርጎም ያለበት ኢን ፌቨር ኦፍ ኢንተርናሽናል ትሪቲስ ነው ምሎ በዓለም አቀፍ ህጎች ጋር በተጣጣመ መልኩ መተርጎም እንዳለበት በግልጽ ያስቀምጣል። ከዚህ በመነሳት የራስን በራስ መብትን የምነካም ሆኖ ከተገኘ ወይም ከመሰለው ለማንኛውም ክልል ማለት ነው
ወይም ለማንኛውም ቤር ቤርስም ማለት ነው ይሄንን ጉዳይ ያለም አቀፍ ድንጋጌዎች በመጥቀስ ሁሉ ቀደም እንደተባለው የህግ መንግስት ህጉም ሊጠየቅ የሚችልበት አግባብ አለ። የሚመለከቱን ከፌደራል መንግስት ጋር ንጎሼት ማድረግ ህጉን በመከተል ህገ መንግስቱን ባስቀመጠው ድንጋጌ መሰረት ማለት ነው መብቱን ለማስቀመጥ የምትተድበት ሂደቶችን አሟጠህ መጠቀም ይችላልብ። ከዛ ውጪ ለምትፈልግበት ጉዳይ ህገ መንግስቱን ብትጠቅስበት የማትፈልገው ነገር ደግሞ ከሆነ ትተህ የምታልፍበት አግባብ ምንም ነገር የለውም ህጋዊ መሰረት የለውም ማለት ነው። ማለት ምንድነው የፓርቲው ውሳኔ ነው። ፓርቲው ሊወስን ይችላል። ፓርቲው ከወሰነ በኋላ በቀጣይ መንግስታዊ መሆን መቻል አለበት። የሚመለከተው የምክር ቤቱ ሊሆን ይችላል መወሰን መቻል አለበት። ከዛም ቀጥሎ ደግሞ ሪፈረንደም መደረግ አለበት ብዬ ነው ማስበው። ከዛ በኋላ ነው የህዝብ ፍላጎት የትግራይ ክልል ፍላጎት ተብሎ ሊገለጽ የሚችለው ማለት ነው። አለምር ነው ምኛ ይሄ በፌደራልና በክልል መሃል ላይ የምነሱ ግጭቶች ብዙም ጊዜ እስካሁን ድረስ በኢትዮጵያ ውስጥ ልምዱም አልነበረንም። ሁሌ የፌደራል መንግስት በሚናገረው ነገር ወይ በሚወስነው ነገር ክልሎች ተቀብሎ ከመስፈጸም ያለፈ ጠንካራ ህገ መንግስታዊ ስልጣናቸውን ተጠቅሞ ይሄን አክል ፍጥጫ ውስጥ መግባት ስላልለመድን ነው የተደናገጥ ነው እንጂ በፌደራል አረንጅመንት ውስጥ በሚተዳደሩ በርካታ አገሮች ውስጥ እንደዛን ግጭቶች ብዙ ጊዜ ይኖራሉ። አሁን ለምሳሌ በአሜሪካን አገር ብናይ በካናዳ ብናይ በክልሎችና በፌደራል መንግስት መሃል ላይ በርካታ ፍጥጫዎች ይነሳሉ። ለህገ መንግስት ትርጉም በጠቅላይ ፍርድ ቤት ነው በእነሱ የሚታየው ቀርቦ ውሳኔ ያገኙ በርካታ ውሳኔዎች አሉ። ስለዚህ ፍጥጫዎች አሉ ግን የምንፈታበት መንገድ የምንጠይቅበት መንገድ መንግስታዊ ህዝባዊ የምናደርግበት ሂደቶች ናቸው አጫጫቂ መሆኑት እንጂ ከዛ ውጪ የጉዳዩ መነሳት ያናክል ችግር የለውም። ግን ህገ መንግስቱን በተከተለ ሁኔታ ምላሽ አሟጠው መጠቀም መቻል አለባቸው። አቶ ዳንኤል ልምጣ የአሁን ቀጣይ ሲሄ ምርጫ እንግዲህ በዚህ መልኩ ከሆነ ለምን ያክል ጊዜ ቢራዘም ከትርጓሚ ማንጻር ከህገ መንግስቱ ማንጻር የማይቃረን ይሆናል ብለው ያስባሉ? እስከዛሬ ኢትዮጵያ ውስጥ ምርጫ እንዴት ነው የተደረገው? አንዳንድ ሰጥ አገባዎች በእኔ እይታ በጣም ቀድመውና በሐሳብ በጥልቀት ሳንሄድ ወደ ምልልስም እንሄድባቸው ናቸው። አሁን ምርጫ ማድረግ እንፈልጋለን ወይም እናደርጋለን የሚል ነገር ከተነሳ ሰጥ አገባ ውስጥ መግባት የለብንም። ቅድም ባልደረባይ እንዳሉት ስላለመድ ነው። የሽግግር መንግስት መቋቋም አለበት ወይም ሌሎች የተለያዩ ሐሳቦች ኢትዮጵያም እንደገና መቋቋም አለባት የሚል ቢመጣ ሐሳብ ሊያስደነግጠን አይገባም። የሐሳብ ካልወጣ ልንወያይበት አንችልም። ሐሳብ ህግ ከሚደነግጋቸው ድንጋጌዎች ተላልፎ በድርጊት ህጉም አይፈልገው ህብረተሰቡም አይፈልገው ነገር ሲደረግ ነው ህግም ጣልቃ ገብቶ ማድረግ ያለበት። ወደ መፍትሄውም ትክክል ነው አይደለም ወደሚለው ምንመጣ ሐሳቦች ሲነሱ ግን ለምን ተነሱ ማለት የለም። በሁሉም አንጻር ነው ማለት ነው። አሁን ያዩ ያለውት ምንድነው እንዴት እንደዚህ ብሎ ሐሳብ ያቀርባል? መንግስትም እንዴት እንደዚህ ይላል? ለምን እንደዚህ እንላለን? እልቅም ቀደም ነብዩ አንስቶታል። ህጉ ይፈቅድልኛል ብሎ መከራከር እንደ መንግስት ከለመድ ነው ውጪ ለማሳመን መጣር አንድ ርምጃ ይሄድን ነው ማለት ነው። እንደገና ደግሞ መንግስት ያመጣው ያለው ነገር ከህገ መንግስቱ ውጪ ነው ብሎ በአደባባይ መሞገት እዚህ ነው ኮልንደርስ سنፈልገ ነበር። ትክክልም ነው። አንድ አይነት ሐሳብ የምንፈልግ ከሆነ አንድ ቤት አንኖርም እንኳን አንድ አገር። ስለዚህ ሐሳብ መውጣት አለበት። ምርጫን በተመለከተም ምርጫ እናደርጋለን ከተባለ በእኔ እይታ እንዴት ነው የምታደርጉት ነው መቅደም ያለበት። እንዴት ነው የምታደርጉት ነው ጥያቄው። የኮቪድ-19ን ጉዳይ መፍትሄ ሰጠ ነው። ቀደም ነብዩም ባልደረቦቼም የጠቀሱት የምርጫ ሂደቶችን ጠቅላላ ማድረግ እንደሚችል አንድ ክልል ካሳየን ተሞክሮ እሰየው ብለን እንቀበለዋለን። ካልሆነ ግን አይ የህግ አካሄድ የጤና አካሄድ ወዘተ ወደሚለው ክርክርን ይሄዳል። እስከዛሬ ኢትዮጵያ ውስጥ የተደረጉ ምርጫዎችን ማን ያደረጋቸው? በየትኛው ማዕቀፍ ነው የተደረጉት? ስለ ህገ መንግስቱ ስናወራ ከ87 ጀምሮ ያለውን መንግስት ነው እናወራው። በሶስቱም ጊዜ ኢህአዲግ ነው ያሸነፈው። በሶስቱም ጊዜ የምርጫ ቦርድ ተቋም ነበር ይዘቱና የህግ ማዕቀፉ በመጠኑ ቢለያይ። ሶስቱም ጊዜ አገራዊም ክልላዊ ምርጫዎችን ያደረገው የምርጫ ቦርድ ነው። በዘጠኙም ክልሎች ላይ ምርጫ ቦርድ ያልመራው ምርጫ ተደርጎ አያውቅም። አሁን የምርጫ ህጎቹ ከተደረገባቸው መሻሻሎች በስተቀር ህገ መንግስታዊ የምርጫ
ሂደት ማሻሻያዎች አልተደረጉ። ባልደረቦች የጠቀሷቸው ህገ መንግስቱ የሚላቸው ምርጫን ማድረግ የሚችለው ማን ነው? የምርጫ ህግ የሚያወጣው ማን ነው? ምንም ለውጥ የለም። ስለዚህ አሁንም ባለው ስርዓት እስከሄድን ድረስ የትኛውም ክልል ላይ ምርጫ ማድረግ የሚችለው የምርጫ ቦርድ ነው። አሁን የምርጫ ቦርድ ሳይኖር ምርጫ ማድረግ ይቻላል የሚል ክርክር ከመጣ የቀድሞዎቹ ምርጫዎች ልክ አይደሉም ማለት ነው። ምርጫ ቦርድ ያለ ስልጣኑን ያረጋቸው ማለት ነው። ያ ወዴት ይወስደናል? ምርጫ ቦርድ ያደረጋቸው የተሳሳቱ ምርጫዎች መሰረት አድርጎ ስልጣን የያዘ አካል ካለ ስልጣኑ ቅቡል አይደለም ማለት ነው። ስለዚህ ለኔ ክርክሩ ተገቢ አይደለም፣ ጭቅጭቁም ስድድቡም ተገቢ አይደለም። ያስባለኝ ምንድነው? እንዴት ነው ምርጫ መታደርጉት ነበር መሆን የነበረበት ጥያቄ? እሱ ከሆነ በዚህ አግባብ ህጉም እንዲህ ይለናል፣ ምርጫ ቦርድን በዚህ መልኩ አቤቱታ እናቀርባለን። አይ ደግሞ በራሳችንም ከሆነ ያኔ ነው ክርክሩ መምጣት ያለበት። ለኔ ከፈረሱ ጋሪው ነው የሆነብኝ የምርጫ እናረጋለን ጉዳይ። ከህግም አንፃር ምንም የምጨምረው ነገር የለም። ቅድም እንዳልኩት ክልሎች ምርጫ ማድረግ ይችላሉ። የትኛው አካል ነው ምርጫን የሚያደርገው? ክልሎቹን እየመሩ ያሉ የፖለቲካ ፓርቲዎች ተወዳዳሪ ናቸው። ምርጫ ቦርድ ያስፈለገው ገለልተኛ አካል ስለተፈለገ ነው። በእግር ኳስ ብንሄድ ጊዮርጊስ፣ ደደቢት ወይም ቡና ራሱ የሻምፒዮንስ ሊግን ሊያዘጋጅ አይችልም፣ ወይም የፌዴራል ሊግን። ሌላ ገለልተኛ አካል ስላስፈለገ ነው የእግር ኳስ ፌዴሬሽኖች የእግር ኳስ ፕሮግራምን የሚመሩ አካላት ያስፈለጉት። በተመሳሳይ ሁኔታ ክልል ላይ ስልጣን ያሉ አካላት ወርደው ተወዳዳሪ ነው የሚሆኑት። የምርጫ ህግና ስርዓት ያስፈለገው ከነሱ ተጽዕኖ ውጪ እነሱ እንደ አንድ ተወዳዳሪ ራሳቸውን ቆጥረው እንዲወዳደሩ። ከዛ ባሻገር የምርጫ አዋጁ ላይ በተሻሻለው የእጩዎች ማሳወቅ፣ የምዝገባ፣ የምርጫ ምዝገባ ወዘተ መደረግ አለበት። ለነዚህ የምርጫ ህጉ ያስቀመጣቸው ጊዜዎች አሉ። 15 ቀን ውስጥ፣ ከሶስት ወር በፊት፣ ከስድስት ወር በፊት ይላል። ስለዚህ እንዴት ነው የምታደርጉት ነበር ለኔ? የህግ መንግስት ትርጓሚ ሲባል ለምን ያክል ጊዜ ቢራዘም መልካም ነው? አሁን ምርጫ ዞሮ ዞሮ አሁን የህገ መንግስታዊ ትርጓሚ የሰጠው ህጋዊ መንግስትና ህገ መንግስቱን የጠበቀ ህጋዊ መሰረት ያለው አስተዳደር እንዲኖር ነው። እና ከትርጓሚም አንጻር ካለው አሁን ወቅታዊ ሁኔታም አንጻር መፍትሄ የሚሰጠው የትኛው ነው ብላ ያስባሉ? የጊዜውን ማለት ነው፣ ምን ያክል ጊዜ ቢሆን እንደው እንግዲህ አሁን ያው ህገ መንግስታዊ ትርጓሚ ስንሰጥ ያው ህገ መንግስቱ መሰረቱ ህገ መንግስቱ ራሱ ባህሪው ምንድን ነው? ህገ መንግስቱ ምንድን ነው? ህገ መንግስቱ የህግም የፖለቲካም ዶክመንት ነው። ስለዚህ የህግ ውይይቱ እንዳለ ሆኖ የፖለቲካ ውይይትም ያስፈልገዋል ማለት ነው። እዚህ ጋር ነው አሁን እንግዲህ የፖለቲካ ውይይት ልናመጣ የምንችለው፣ በተለይም ከጊዜ ጋር አሁን ለምሳሌ ይህን ያህል ጊዜ ያስፈልገዋል ብሎ መወሰኑ የፖለቲካ ውይይት የፖለቲካ ፓርቲዎች ውይይት እና ተሳትፎ ይጠይቃል ብዬ የማስበው እዚህ ጋር ነው። ምክንያቱም አሁን እኛ አገራዊ ምርጫ ማካሄድ ያልቻልነው ከዚህ ከወረርሽኙ ጋር ተያይዞ ያለ ችግር ነው። ስለዚህ ይህንን ወረርሽኝ ሌሎች ሀገራት የተቆጣጠሩበት ደረጃ ምን ያህል ጊዜ ፈጅቶባቸው ተቆጣጠሩት? የእኛስ የጤና ስትራክቸራችን ይሄ ወረርሽኝ ተስፋፍቶ በወረርሽኝ ደረጃ ከተከሰተብን የዘወረስት የምንጠብቀው ክፉ ጊዜ ከመጣና ካጋጠመን ከዛ ጊዜ ውስጥ መቼ ነው መውጣት የምንችለው የሚለውን ታሳቢ ማድረግ ይገባል። ምክንያቱም ለዚህ ትርጓም ያስገባን መነሻ ምክንያታችን እሱ እስከሆነ ድረስ የእሱን የዚህ ወረርሽኙን የስጋት ደረጃ ትንታኔ አድርጎ በተለይም የጤና ባለሙያዎችን በተሳተፉበት ሁኔታ ትንታኔ ውስጥ ገብቶ ትንታኔ አድርጎ ከዚህ ችግር ውስጥ መቼ መውጣት እንችላለን የሚለው አንድ ታሳቢ መደረግ ያለበት ሁኔታ ነው ያለው። አሁን በዚህ ደረጃ አንድ ዓመት በቂ ነው፣ ሁለት ዓመት በቂ ነው የሚል ድምዳሜ ላይ መድረስ አይቻልም። ትንታኔ ያስፈልጋል። ውይይት የሚያስፈልገው በዚህ ደረጃ ላይ ነው ብዬ ነው ማለት ይሆናልን። ብቻ ይዞ መሄድም የለበትም። ኢንፌቨር ኦፍ ሂም ላይተረጎም ይችላል። መንግስት በፈለገው መንገድ ላይተረጎምም ይችላል እኮ። በፈለገው መንገድ ማይተረጎምበት ምክንያት ምንድን ነው? የገለልተኝነትም ጥያቄ ስለሚነሳ የፌዴሬሽን ምክር ቤትም በትርጓሚው እነዚህ የባለሙያዎችን ሀሳብ መቀበል እንዳለበት የህገ መንግስት የፌዴሬሽን ምክር ቤት ማቋቋሚያ አዋጅ ስልጣንና ተግባሩ የሚደነግገው አዋጅም የሚያስቀምጠው ነገር አለ። የባለሙያዎችን መረጃ መሰብሰብ እንዳለበት አዋጅ ቁጥር 251 አንቀጽ 8 ላይ ህገ መንግስት ትርጓሜ በሚደረግበት ጊዜ መረጃዎችን መሰብሰብ እንዳለበት ያስቀምጣል።
የባለሙያዎችን መረጃ መሰብሰብ አለበት። እነዚህ ባለሙያ መረጃ ነው ብዬ ማሰብ ባውን ሰዓት በተለይም የጤና ባለሙያዎች መረጃ በጣም ወሳኝ ነው። ወረርሽኙ በአገር ደረጃ ካለበት ሁኔታ አንጻር የመስፋፋት ደረጃው ምን ያህል ነው? በምን ያህል ጊዜ ልንቀለብሰው ልንቋቋመው ወደ ቀድሞ ወደ ነባር ሁኔታችን ልንመለስ መቼ እንችላለን? መደበኛ የሆነውን የግም አስከበር ሂደት ውስጥ መቼ እንገባለን የሚለውን ታሳቢ በሚያደርግ ጊዜ ውስጥ ትርጓሚ ይሄንን ታሳቢ ያደረገ ትርጓሚ ሊሰጥ ይገባል ብዬ ነው የማስበው። የፌዴሬሽን ምክር ቤት አባላት ሁሉም የክልል የፌዴሬሽን የክልል የህዝብ ተወካዮች የምክር ቤቶች አፈጉባኤዎች ዳኞችና እንዲሁም ሌሎች አካላት የፖለቲካ የገዢው ፓርቲ አባላት ናቸው በፌዴሬሽን ምክር ቤት ያሉትና ማንኛውም የህግ ትርጓሚ ቢመጣለት እና በምንም መልኩ የስልጣን ማራዘም ሆነ ሌሎች ተጨማሪ ህጎችን ተደንግገው ከመጡ ፌዴሬሽን ምክር ቤት ማያዘርቅበትም ሁኔታ የለም። እናዚህ ጋር እንትላለ ምናልባትም አሁን ኮቪድ ከችግሩ ጋር ብዙ ነገሮች እንድናነሳ አድርጎናል። እኛ ብዙ የህግ ባለሙያዎች የህግ ክርክሮች በተለይም ለአካዳሚክ ፐርፐስ የህግ ክርክሮች ሲካሄዱ ከነበሩበት ሁኔታ ውስጥ አንዱ ምንድን ነው? ከመንግስቱ ሊተረጎም የሚገባው በፌዴሬሽን ምክር ቤት ሳይሆን የፖለቲካ መዋቅር ሳይሆን ገለልተኛ የሆነ የህገ መንግስት ፍርድ ቤት ተቋቁሞ በህገ መንግስት ፍርድ ቤት ሊተረጎም ይገባል። ገለልተኝነቱን ኢንኩዌስችን ከማድረግ አንጻር በርካታ ክርክሮች ለረጅም ዓመታት ሲደረጉ ቆይተዋል። ምናልባትም የዚህ ክርክሮች ቀጣይ ክፍል ነው አሁን ያጋጠመን ያለው። ህገ መንግስቱን ለመተርጎም የገለልተኝነት አቋም አላቸው ወይ የሚለው የዚህ ክርክር ቀጣይ አካል ነው አሁን እየሆነ ያለው። አሁን ያጋጠመን ችግር ከዚህ በፊትም እንደተነሳ ነው ያጋጠመን ችግር የህግ ክፍተት ነው። ይሄ የህግ ክፍተት በህግ ትርጓሚ በህግ ማዕቀፍ ውስጥ ልንመለሰው ይገባል እስካለን ጊዜ ድረስ። አሁን ለጊዜው ያለን አማራጭ ይሄ ብቻ ነው። ምክንያቱም ኦቨርናይት አሁን የህገ መንግስት ፍርድ ቤት አቋቁመን ህገ መንግስቱን አሻሽለን የህገ መንግስቱን የመተርጎም ስልጣን ለህገ መንግስት ፍርድ ቤት ሰጥተን ህገ መንግስቱን ልናስተርጉም የምንችልበት ሁኔታ ላይ ጊዜ የለንም በአሁን ሰዓት። ከጊዜም አንጻር ያለንን አማራጭ አሁን አንድ ዲስፖዛል ያለን በአሁን ሰዓት ፌዴሬሽን ምክር ቤት ህገ መንግስቱን እንዲተረጉም መጠየቅ ነው። የህገ መንግስት ፍርድ ቤት የህገ መንግስት አጣሪ ጉባኤው ገለልተኛ ሆኖ ህገ መንግስቱን እንዲተረጉም ማቅረብና መጸለይ ነው እንጂ አሁን ሌሎች አማራጭ በተለይም የገለልተኝነት ጥያቄን አንስተን እንደገና ሌሎች አማራጭ ለመፈለግ የምንችልበት ሁኔታ አይደለንም። ጊዜው ረፍዶብናል። ረጅም ዓመት ክርክር ነው። ወደፊትም መፍትሄ ሊሰጥ የሚገባ ነው። በተለይም ይሄ ኮቪድ-19 እነዚህ ነገሮች ኢንኩዌስችን አድርገን እንድናልፍ በቀጣይም ህገ መንግስቱን ማሻሻል ውስጥ ምንገባ ከሆነ ኢንኮንሲደር ከምናረጋቸው አንገብጋቢ ሾች ውስጥ አንዱ ነው። ህጉን ሆነ ወይ ህገ መንግስቱን ለሚተረጉሙት አካላት ነባራዊ ሁኔታን ከግምት እንዲያስገቡ የምፈቅድ መሆን መቻል አለበት ብዬ አስባለሁ። ስለዚህ ያንን ውሳኔ የመወሰን ስልጣኑ ወይ ለተወካዮች ምክር ቤት ከሆነ ወይ እንደ ሁኔታው ለወደፊቱ ሊቀይር ይችል ይሆናል ብዬ አስባለሁ፣ ወይ ህገ መንግስቱን ሊተረጉም ለሚችል ተቋም ስልጣን በሚሰጥ ሁኔታ ከስድስት ወር እስከ አንድ ዓመት ረንጁ ቢቀመጥ ተገቢ ነው ብዬ ነው የማስበው። ስለዚህ በዛ ሁኔታ ሀሳቤን አንጸባርቃለሁ። ሌሎቹን የህገ መንግስቱን የተርጓሚ አካላትን ተአማኒነት በተመለከተ እንግዲህ እስከ ዛሬ ድረስ ቅድምም ባልደረባይ እንዳነሳው በርካታ ጭቅጭቅ በህግ ባለሙያዎች መሀል ላይ ሲያስነሳ የነበረ ጉዳይ ነው። ለምን ህጉ መተርጎም ያለበት በህግ ባለሙያዎች ነው፣ የህግ እውቀት ባላቸው ሰዎች ነው፣ ከህግ አንጻር ግራቀኙን ማየት በሚችሉ እንጂ በፖለቲካ በሚዘወሩ ሰዎች አስተሳሰባቸው ፖለቲካዊ ቅኝት ባለባቸው ግለሰቦች ሳይሆን ህጉን አይቶ ፒውርሊ ሊተርጎሙ በሚችሉ ተቋማትና ሰዎች መሆን አለበት የሚል ነገር ስላለ ብዙ አከራካሪ እሾችን ማንሳት እንችላለን። ለምሳሌ እኛ ሀገር ላይ የስልጣን ክፍፍል እንዴት ነው? አስፈጻሚው ከህግ ተርጓሚው ጋር፣ ህግ ተርጓሚው ከህግ አውጪው ጋር ያላቸው ግንኙነት ምንድን ነው? የህግ ማዕቀፉ ምን ይላል? እንደገና ፕራክቲካል መሬት ላይ ደግሞ ወርደን ስና እስከዛሬ ያየናቸው ነገሮችን እንዴት እንመዝናቸዋለን የሚሉት ክርክሮች በርካታ ነገሮች ይነሳሉ። አሁን ግን ባለው ሁኔታ መያዣ ያስፈልገናል፣ መርገጫ ያስፈልገናል። መርገጫው ላይ ቆመን ነው የምንከራከረው። መርገጫ ከሌለን ምንም አየር ላይ ነው የምንሆነው ማለት ነው። ስለዚህ አሁን ባለው ሁኔታ ህገ መንግስቱ ገለልተኛ ነው በሚል ያስቀምጠው ነገር አለ። በሱ ላይ ገለልተኞች ናቸው ብለን እንቀበል፣ ተቋማቱን እንመን። በእርግጥ እዚህ ጋር ምንድን ነው የምነሳውና ብዙን ሰው የሚረብሸው ነገር የዳበሩ ተቋሞች የሉንም፣ የዳበሩ የህግ ፍልስፍናዎች ጁሪስፕሩደንሶች የሉንም።
ስለዚህ ከነዚህ ነገር በመነሳት ተቋሞች ላይ ፍራስትሬት ማለት እንደ ህዝብም እንደ ህግ ባለሙያም እንደ ሌላ እንደ ዜጋም ብዙ ጊዜ ተቋሞቻችንና መሪዎቻችንን አናምናቸው። ስለዚህ የነዚህ ሁሉ ድምር ውጤት ነው ታማኝነት ጥያቄ ያስነሳለው። ስለዚህ ለወደፊቱ መሆን አለበት ብዬ ማሰው ምንድነው አሁን ባለንበት ህገ መንግስት ላይ ንቁም እዛ ላይ ደሞ ቆመን ለወደፊቱ ህገ መንግስት ሊሻሻል የሚችልበት በርካታ ነገሮች አሉ። በዛኔ ሁሉንም ሊያስማማ በሚችል መልኩ ምርጥ ረጅም ርቀት መሄድ የምችል የህዝቡ ፍላጎት የተንጸባረቀበት የሌሎች አገሮች ኤክስፒሪንስን ከግምት ያስገባ የህዝቡንም ፍላጎት ያማከለ ምርጥ የሆነ ህገ መንግስት ለማካተት ለማምጣት በዚህ ሂደት መሄድ መቻል አለብን። ቀደም የተነሱ እና እኛም ያላነሳናቸው የገለልተኝነት ጥያቄዎች ሲነሱ ነው የኖሩት። እሱን አልደግሙ ግን እስከዛሬ የሰጣቸውን ደግሞ ትርጓሜዎች ብናይ ሙሉ ለሙሉ የጠለሸ ተቋምም አይደል። አንድ አራት ውሳኔዎቹን ከዚህ በፊት የተሰጡ ልግለጽ። የገቢዎችና ጉምሩክ ማቋቋሚያ አዋጅ ላይ ሰራተኛ የዲሲፕሊን ግድፈት ፈጽሞ በሚኒስትሩ ከተሰናበተ የሚኒስትሩ ውሳኔ የመጨረሻ ነው፣ ወደ ፍርድ ቤትም አይኬድበትም፣ ይግባኝ አይባልበትም የሚል አዋጅ አውጥቶ ነበር የህዝብ ተወካዮች ምክር ቤት ከአመታት በፊት። ይሄ አዋጅ ሲወጣ አስታውሳለሁ አቶ ልደቱ የምክር ቤቱ አባል በነበሩ ጊዜ የታሪክ ስህተት ነው የምትፈጽሙት፣ የዜጎችን ፍትህ የማግኘት መብት ለአስፈጻሚው ለሚኒስትር እየሰጣችሁ ነው ብለው ሲቃወሙት እዚህ ላይ ይሄው ክርክር በፍርድ ቤቶች አልፎ ከዛ ለፌዴሬሽን ምክር ቤት ለአጣሪው ተመርቶ የፌዴሬሽን ምክር ቤት ይሄ የግለሰብን ፍትህ የማግኘት መብት የሚቃወም ስለሆነ ህገ መንግስቱን ይጥሳል ብሎ ያችን አንቀጽ ሽሯታል። አንደኛ። ሁለተኛ የፌዴራል ጠቅላይ ፍርድ ቤት የሚሰጣቸው ውሳኔዎች የሰበር ሰሚ ችሎቱ በሌሎች ፍርድ ቤቶች ላይ በተመሳሳይ የህግ ትርጉም ጥያቄዎች ላይ ገዢነት አላቸው፣ ወይም ስር ፍርድ ቤቶች የትርጓሜውን መስመር ሊከተሉት ይገባል። የጠቅላይ ፍርድ ቤት ሰበር ሰሚ ችሎት ከአመታት በፊት ምን ብሎ ወስኖ ነበር? በሁኔታ መፋታት ይችላል። ባልና ሚስት ትክክለኛ ፍቺ ባይፈጽሙም በፍርድ ቤት የቤተሰብ ህጉ የሚለው ፍርድ ቤት ብቻ ነው ፍቺን የሚወስነው። ጋብቻ አገባቡ ሶስት ነው፣ በባህል፣ በሃይማኖት፣ በመዘጋጃ ሊጋቡ ይችላሉ። መውጫው ግን አንድ ነው፣ በፍቺ በፍርድ ቤት ብቻ ነው። ሰበር ግን ምን ብለው ተርጉሞታል? በሁኔታ መፋታት ይቻላል። ፍርድ ቤት ምንም እንኳ ባይሄዱ የራሳቸውን ኑሮ መስርተው ለዘመናት ከተለያዩ በሁኔታ በአካል ተፋተዋል ማለት ነው የሚል ትርጓሜ ሰጥቶ ነበር። ለዘመናትም የሴቶች በተለይ የመብት ጥያቄን አፈነ ተብሎ ሲባል ነው የቆየው። ቅርብ ጊዜ በሰጠው ውሳኔ ፌዴሬሽን ምክር ቤት ከአጣሪው በቀረበለት የውሳኔ ሀሳብ ይሄንን ብሎ ጠቅላይ ፍርድ ቤት ገዢ ትርጓሜ መስጠቱ በህገ መንግስቱ የተቀመጠ መብትን ይጥሳል፣ ይልቅም ፍቺን ፍርድ ቤት ብቻ ነው መወሰን ያለበት ከሚለው ግልጽ የህግ ድንጋጌ ያፈነገጠ ነው ብሎ ሽሮታል። ሶስተኛ ምሳሌ ላንሳ። የአዲስ አበባ መስተዳደር እና የፌዴራል መንግስቱ ከግብር ጋር በተያያዘ ክርክር ነበራቸው። ከግብር አሰባሰብ ጋር በተያያዘ ይህን በተመለከተ የወጣ መመሪያ ነበረ። የግብር ስልጣናቸውን አፈጻጸም በተመለከተ ለረጅም ጊዜ ካከራከረ በኋላ ሁለቱም ምንም እንኳ የፌዴራል ተቋም ቢሆኑም ከስልጣን አንጻር የአዲስ አበባ መስተዳደርም ራሱን የማስተዳደር ስልጣን በህጎች ስለተሰጠው ሲከራከሩ ከርመው መመሪያው ትክክል አይደለም ብሎ የፌዴሬሽን ምክር ቤት ወስኗል። ልክ እንደዚህ ሙያዊ ነው የሚያስብለው ውሳኔዎችን የወሰነ ተቋምም ጭምር ነው። አሁን ደግሞ በትክክል ግለሰቦቹ ተቋሙ እንዳለው ነው፣ ግለሰቦቹም ሀገራዊ ኃላፊነት ነው፣ ምን ያህል ገለልተኛ ነው የሚለውን ደግሞ የሚፈተኑበትም ሰዓት ነው። ቅድም እንደተባለው ግን አሁን ያለን ብቸኛ አማራጭ በፌዴሬሽን ምክር ቤት በኩል ማለፍ ነው። ፌዴሬሽን ምክር ቤት የመጨረሻ ውሳኔ ይስጥ እንጂ ግብአቱን የሚሰጡት ባለሙያዎች ናቸው፣ ቅድም የተነሱት ሰዎች ማለት ነው። ስለዚህ በዛ ያለፈው ነገር ትክክል ነው አይደለም፣ እንግዲህ በባለሙያም በህዝብ ማንጻ ሲባል እንሰማዋለን። እና መጥፎም የምንለው ገለልተኛም አይደለም የምንለው በጨለማ አይደለም ለማለት ነው። በፌዴሬሽን ምክር ቤት የገለልተኝነት ጥያቄ ሲናሳባቸው እንደነበሩ አሁን ያነሳቸዋቸው ደግሞ እንደ ህግ ባለሙያም ደግሞ የህግ መተርጎም ያለበት የፌዴሬሽን ምክር ቤት ሳይሆን ለራሱ የህገ መንግስታዊ
ሌላ ካል ተቋቁሞ ነው ሚልና ዳኞች መተርጎም አለባቸው ሚል ሐሳብ ያነሳችሁ ይል ነበርና ለነዚህ ነገሮች ሁሉ እንግዲህ አሁን እንደነሳችሁ ህገ መንግስታዊ ማሻሻያ ይነሳል። ስለዚህ ለዚህ ህገ መንግስታዊ ማሻሻያ ደግሞ ህገ መንግስት ማሻሻል በጣም የሚፈራበት ምክንያት ምንድነው? አሁን ብዙ ጊዜ ህገ መንግስት ሲነሳ መሻሻል ያለበትም አይጥሩ ነው ሚል በተለይ በጣም ብዙ ፖለቲከኞች በአለፈው አመት ብዙ የፖለቲካ መከራከሪያና ጉዳይ ሆኖ እንደቆየና እናስተውሳለን። የህገ መንግስት መሻሻል እንዴት ነው ህገ መንግስት መሻሻል የሚፈራው? ለምንድን ነው ህገ መንግስታዊ ማሻሻልን በተመለከተ እንዳጠቃላይ ፈጽሞ ህገ መንግስቱ መነካት የለበትም የሚሉ ግለሰቦችም የፖለቲካ ማህበራትም አሉ። ህገ መንግስቱ ሙሉ ለሙሉ መፍረስና እንደ አዲስ መሰራት አለበት የሚሉም አሉ። ደሞ ያለው ነው አሻሽለን አዳብረን መሄድ ያለብን የሚሉ አሉ። መሻሻል ይችላል አይችልም የሚለውን ለመወሰን አማርኛና እንግሊዘኛ ማንበብና መጻፍ በቂ ነው። ምክንያቱም ህገ መንግስቱ እኔን ማሻሻል ከፈለጋችሁ በዚህ መልኩ አሻሽሉኝ ብሎ ተደንግጓል። ስለዚህ መሻሻል የማይችል የህገ መንግስት አንቀጽ የለም። በህጉ ማለት በማዕቀፉ ስለሆነ ድረስ ማለት ነው። ሲነኩ ሲሻሻሉ ምን አይነት ስርዓት ተቀምጧል? ህገ መንግስቱ አስቀምጧል። ስለዚህ ህገ መንግስቱ አትንኩኝ የመጨረሻ ነኝ ብሎ አላስቀመጠም። ይሄ ደግሞ በግልጽ ንባብ ልናቆም እንችለው ነው። ከዛ ውጪ አንዳንዴ የትላንትን የቅርቡንም እንረሳለን። ህገ መንግስቱ ከዚህ በፊት ተሻሽሏል። በሚገርም ሁኔታ ህገ መንግስቱ አይነካ የሚሉ ሰዎች ጭምር በሰጡት ውሳኔ ተሻሽሏል። በምን ጉዳይ ላይ ተሻሻለ ስንል የህዝብና ቤት ቆጠራ መቼ መደረግ አለበት የሚለውን በተመለከተ ህገ መንግስቱ ያስቀመጠው ድንጋጌ አለ። ያንን ማከናወን አቅቶት ነበር መንግስት በተለያዩ ምክንያቶች። ስለዚህ ያደረገው ለዛች ዘመን የህዝብና ቤት ቆጠራ ሳይደረግ እንዲያልፍ በዛች አንቀጽ ላይ ማሻሻያ ተደርጓል። በተመሳሳይ ሁኔታ ከአንድ አመት ከምናምን በፊት በርግጥ ህገ መንግስታዊ አይደለም የሚለው ክርክር እንዳለ ሆኖ የህዝብና ቤት ቆጠራ አንድ አመት ተገፍቷል። ስለዚህ አሁንም አንድን አንቀጽም ሆነ አጠቃላይ የቅርጽ ለውጥም እንዳናደርግ የሚከለክለን ነገር የለም። ህገ መንግስትንም ሆነ ህግን ማሻሻል ዘመናዊነት። ምክንያቱም ህጉን ሲያወጡ ያሉ ሰዎች ስለ ኮቪድ ሊያስቡ አይችሉ። በእነሱ እይታና ባለን ወቅታዊ እውቀትና የመተንበይ አቅም ላይ ተመስርተን ነው የምንሰራው። ስለዚህ እንዲህ አይነት ነገር ይመጣል ብሎ ሊያስብ የሚችለውን ነገር በወቅቱ የነበረው ህብረተሰብ ያወጣው ህግ አለ። ይሄ ዘመን ደግሞ የሚፈልገው ነገር ካለ ማሻሻል አለበት። ለምሳሌ የጦር መሳሪያ መያዝ ህገ መንግስታዊ መብት መሆን አለበት የሚል ህብረተሰብ ሊመጣ ይችላል። ነገ አናቀ ለምን አልክ አይደለም እንዴ? በህገ መንግስት ውስጥ እንዴት እናስተናግደው? ስለዚህ ህገ መንግስትን ፈጽሞ አንንካው ማለት ትክክል አይደለም። አንድ ነጥብ ላንሳ። ህገ መንግስቱ አይሻሻልም የሚል ሰው የሚሰጣትን ምላሽ ለመንሳት ህገ መንግስቱ ስለ ንብረት መብት ሲያነሳ ቃል በቃል በጠቅሰው መልካም ነው። አንቀጽ 40 ንዑስ ቁጥር 5 ላይ የሚጠቀማት ቃል አለች። ልክ እንደዚህ ሌሎች ቦታዎች ላይ ከቃል አጠቃቀም ወይም ከፖለቲካሊ ኮሬክት የምንላቸው ተገቢነት ያላቸው ቃላቶች ማለት ነው አንፃር ሌሎችም የሚነሱ ነገሮች አሉ። አሁን አርሶ አደር እንላለን፣ አርብቶ አደር እንላለን አይደል? ተቋማቱም በዚህ መልኩ ነው የተቀረጹት። በይፋም የሚገለጹ ቃላቶች እነዚህ ናቸው። ህገ መንግስቱ ግን አንቀጽ 5 ላይ የኢትዮጵያ ዘላኖች ይላል። ዘላኖች አሁን ዘላን ማለት ተገቢ ነው ወይ? ምን ቀየረው? አርብቶ አደርን ፖለቲካሊ ትክክል ስላልሆነ ወይም ደግሞ ዘላን የሚያመጣው ፍርጃ ወይም ሌቨሊንግ ስላለ ነው አርሶ አደር ወደሚለው የመጣ እንጂ ህገ መንግስቱ አሳደር ማለት ነው አርብቶ አደር ስላለ አይደለም። ፖለቲካሊ ትክክል አይደለም ዘላን የሚለው ቃል። እች እንኳን መቀየር አለባት ሌላው ቀርቶ። ከዚህ ውጪ የህግ ባለሙያዎች ለዘመናት ሲጽፉባቸው የነበሩ አሁንም የሚያከራክሩ ሌላው ቀርቶ መግቢያው ላይ የኢትዮጵያ ብሔር ብሔረሰቦች ነው ማለት ያለብን የኢትዮጵያ ህዝቦች የሚለው እንኳን ድረስ ያከራክራል።
ባንዲራውን ጥያቄ ውስጥ የሚከቱ ሰዎች አሉ። የጠቅላይ ሚኒስትሩን የእድሜ ዘመን ገደብ አልባ ነው የኛ ሀገር አይደል? ማለት በአምስት ዓመት ምን ያህል ጊዜ ይመረጥ? ፕሬዚዳንቱ ከሁለት ጊዜ በላይ አይመረጥም። ስድስት ዓመት ከአስራ ሁለት ዓመት በላይ ፕሬዚደንት መሆን አይችልም። ጠቅላይ ሚኒስትሩስ ገደብ የለውም። ብዙ ሰዎች የሚያነሱት ጥያቄ አንዱ የጠቅላይ ሚኒስትሩ የስልጣን ዘመን አምስት ዓመት ሆኖ ስንት ጊዜ ይምራ የሚለው መገደብ አለበት የሚሉ አሉ። ልክ እንደዚህ ብዙ ልናነሳቸው የምንችላቸው አንቀጾች አሉ። እነዚህን ማሻሻል ዘመናዊነት ነው፣ ጤናማነት ነው። ይሄ ህገ መንግስት ሲወጣ አንዱ ያስቀመጠው ነገር የሀሳብ ነጻነት ነው፣ የአመለካከት ነጻነት ነው። ከዲሞክራሲያዊ መብቶች ክፍል የመጀመሪያው አንቀጽ ይሄ ነው፣ ከምዕራፉ ከዛ ክፍል። ስለዚህ ሰዎች በማናቸውም ጊዜ የተለየ ሀሳብ ሊያመጡ ይችላሉ። ያንን ሀሳብ የሚያስተናግድበት መንገድ ራሱ ህገ መንግስቱ አስቀምጧል። ነገር ግን ህገ መንግስቱ ከወጣበት ጊዜ ጀምሮ የነበረው ትረካ ህገ መንግስቱ ፈጽሞ ሊነካ የማይገባ ቅዱስ የሆነ ነገር በጊዜ ሂደት ሊሻሻል ሊዳብር የማይገባው እነማንም ሊነኩብን የማይገባ እንደ መሰለ ተደርጎ ለዘመናት በስልጣን ላይ በነበሩ ሰዎች አሁን ያሉትን ስልጣን ላይ ጨምሮ ብዙዎቹ ሲሉት የነበረ። ስለዚህ ይሄ አመለካከትም ጭምር ይመስለኛል ማሻሻልን እንደ ጥዩፍ የሚቆጥረው። ሁለተኛው ደግሞ በዛኛው አንጻር ያለው ይሄ ህገ መንግስት የኛ አይደለም አናቀውም፣ ስለዚህ ገደል መግባት አለበት፣ ይሄ ህዝብ የኛ ነው የሚለው እንደ አዲስ መምጣት አለበት የሚል ደግሞ አመለካከት አለ። ስለዚህ መሻሻል ሳይሆን ጨርሶ መጥፋት ነው ያለበት የሚላል። ለኔ እይታው የዚህን ሚዛን ጠብቆ መኖር ነው። ዘላለም እንደ አዲስ እየሰራ መኖር አይጠበቅብንም። መሻሻል ካለበት የሁላችን የምንለው ያሻሻሉትን ሰዎች የህገ መንግስቱ መስራች አድርገን አክብረን የነገሌ ሀሳብ የማንለው እልቅም እንደ ሀገር እንድንመራበት ያደረጉን ነው። በዚህ እየተመራን ልክ ሌሎች ዘመናዊ ህገ መንግስት ያላቸው ሀገሮች ለዘመናት ያለውን እያዳበሩ እንደሄዱት እንድንሄድ የሚያደርገን ስርዓት መገንባት አለብን። ህብረተሰቡ ጋርም ህገ መንግስቱ ራሱን ለማሻሻል እንደሚፈልግ ማስረዳት ተገቢ ይመስላል። በጣም ጥሩ። ወደ አቶ ነብዩ ልምጣ። እዚህ ሀሳብ የሚጨምሩት ካለ ህገ መንግስት እንግዲህ ፓወር ማፕ ነው። አንድ መንግስት አገረ መንግስት እንዴት ይቋቋማል፣ ፈንዳሜንታል የሆኑ መሰረታዊ የሆኑ መብቶችን የሚያረጋግጥ ፓወር ማፕ የህግና የፖለቲካ ሰነድ ነው። ሰነድ ግን ህግ ግን ዳይናሚክ መሆን መቻል አለበት። ከተለዋዋጭ ሁኔታ ጋር ራሱን ሊለውጥ ይገባል፣ ራሱን ሊያሳድግ ይገባል። ቅድም ዳኒ ያነሳው እኮ ነገር አለ፣ ቃላት እንኳን አድገው ተለውጠዋል። ይህ የሚያሳየው የህብረተሰብ አስተሳሰብም ህብረተሰቡም አድጎ እየተለወጠ ነው ያለው። የዛሬ 29 ዓመት የነበረ የህዝብ እሳቤና ሙስት እኮ 30 ዓመት ማለት እኮ አንድ ትውልድ ማለት እኮ ነው። የዛሬ 70 ዓመት ከነበሩ ሰዎች ጋር አንድ አይነት አማርኛው እንኳን ቃላት እንኳን ላንግባባ እንችላለን እኮ እንኳን አስተሳሰብ ተመሳሳይ ቋንቋ የምንናገር ሰዎች እኮ የመግባባት እድላችን ራሱ እኮ ይጠፋል። ዳይናሚክ ነው ህብረተሰብ፣ ሶሳይቲ ያድጋል፣ ይለወጣል። ህገ መንግስቱም አገረ መንግስትም በዚሁ ዳይናሚክ በሆነ ዓለም ጋር ራሱን ተለዋጭ ማድረግ መቻል አለበት። እየተለወጥን ያለነው እኮ ኢትዮጵያውያን እኛ የዚህ የፌዴራል ህገ መንግስት ብሔር ብሔረሰቦች ብቻ አይደለም፣ ዓለምም እየተለወጠ ነው። ከዓለም ጋር አብረን መለወጥ መቻል አለብን። ሌሎች ሀገሮች እኮ የመለወጥ ጥግ ደርሰው ሌሎች ብዙ ነገሮችን አኮሞዴት የሚያደርግ ህገ መንግስቶችን ውስጥ እየገቡ ያሉ አገረ መንግስት ውስጥ እየገቡ ያሉ ሀገራት አሉ። እኛ እንዴት ነው ያኔ በሽግግር መንግስት ውስጥ የነበሩ ከእርስ በርስ ጦርነት የወጡ የ1960ዎቹ የ1970ዎቹ ፖለቲከኞች የነበሩበት የፖለቲካ የኢኮኖሚ አስተሳሰብ እነሱ በዛን ጊዜ በነበራቸው እውቀትና አቅም የሰሩት አለ። አሁን ደግሞ የኛ ትውልድ እኛ የምናስበው ግሎባላይዜሽን አካል ነን። ስለዚህ እኛንም የሚያስተናግድ የእኛንን ትውልድ የሚያስተናግድ አሁን እየደረስንበትን አስተሳሰብ የሚያስተናግድ ህገ መንግስት ያስፈልገናል። ይህንን ህገ መንግስት ግን አሁን የሚያሰራንን ህገ መንግስት ቀዳደን ጥለን ሳይሆን ከስህተቶቹ ተምረን መልካም ነገሮች አሉት። አሁን የኛ ህገ መንግስት እኮ መልካም ነገሮች የሉትም እያልን እኮ አይደለም። በተለይም አሁን ለምሳሌ ከሰብአዊ መብት አጠባበቅ አንጻር ቅድም አቶ መልካሙ አንስቶታል።
መልካም ከመባሉ ያለም ገመንግስታት ጋር ሊወዳደር የሚችል ዓለም አቀፍ ድንጋጌዎች ጋር ሊነጻጸር የሚችል የሰብአዊ መብት አጠቃቀም የሰብአዊ መብት ድንጋጌዎችን ያዘ ገመንግስት አለ። ይሄንን ደግሞ ሊያበለጽግ የሚችል ኢንሪች ሊያርግ የሚችል አሁን የመጡ ደግሞ ያደጉ ሰርድ ጄነሬሽን የምንለውን ራይት ሊያካትት የሚችል የኢንቫይሮንመንት የፖለቲካል ራይቶችን ሊያካትት የሚችል ያሉንን መልካም ተመክሮች ደግሞ ተቀብለን ልናበለጽግበት የምንችል ገመንግስት ያስፈልጋል። ስለዚህ ገመንግስት አይነክ የሆነ ገመንግስት እኮ አንቀጽ 104 እና 105 ሪፒል እና አሜንድመንት ሲያስቀምጥ ማሻሻል መለወጥ ሲያስቀምጥ እኮ ህገ መንግስቱ ራሱ እነን በዘፈቀደ አታሻሽሉኝ ብሎ ገደቦችን አስቀመጠ እንጂ ሊሻሻል እንደሚገባ ህግ አውጪዎቹ ራሱ ያመኑበት እኮ ነው። ማሻሻያ ድንጋጌ ማስቀመጥ በራሱ ሊሻሻል እንደሚገባ በተለዋዋጭ ዓለም ውስጥ የሚለወጥ ነገር እንዳለ ታሳቢ አድርጎ ነው የተቀመጠው። ህገ መንግስቱ ለምን አይነከሆነ ለምን ያናክል እንደው ከበሮ ተመታለ ተብሎ ሊነሳ ይችላል? ዋናው ምክንያት ነው ብዬ ማስበው ህገ መንግስቱ ከወጣ በኋላ ህገ መንግስቱ ውስጥ የተካተቱት ነገር የኛ ፍላጎትን ያንጸባረቀ ነው ተመችቶናል ብሎ የሚያስቡ የተወሰኑ ግሩፖች አሉ ብዬ ነው መናገር የምችለው። ያ ማለት ምንድነው ፍላጎታችን ተንጸባርቆበታል ብሎ ስለሚያስቡ ይሄ ህገ መንግስት ብነካ ብሻሻል ወይም በሆነ ነገር አደጋ ቢደርስበት ጥቅማችን ይነካል ብሎ የሚያስቡ ቡድኖች አሉ። ስፔሻሊ እነዚህ ቡድኖች ብዙ ጊዜ ምንድነው ወደ መንግስት ወደ sultana አካባቢ ያሉ ሰዎች ናቸው። ስለዚህ እነሱ ናቸው እንዳይነካም እኛም እንድንፈራ ያደረጉን። ከዚህ ውጪ ህገ መንግስት መሻሻሉ መቀየሩ መለወጡ በተመለከተ ምንም እንደ መጥፎ ነገር ልነሳ የሚገባው ነገር አይደለም። ያናክልም ደግሞ መታሰብ ያለበት ህገ መንግስቱ ደግሞ ቅድም እንደተነሳው አይወክለንም ጥቅማችን ይጎዳል ብሎ የሚያስቡ ሰዎች ስላሉ ስለዚህ እንዳይነከነቱ ማሰቡ ህዝባዊ ጤነኛ መሆን አስተሳሰብ አይደለም የሚለው ነው እንትን ብለው ወደ ዚህኛው ሐሳብ እንምጣና በአቶ መልካሙ በተለይ ማሁን ወደ ማሻሻል እንዳለ ሆኖ በማሻሻሉ እና አቶ ዳንኤልም ሐሳብ ሲያነሱ ቆይተዋል ጥሩ አማራጭ እንደነበር ግን የአሁን ህገ መንግስታዊ ትርጓሜ ለነዚህ አይነት ነገሮች እየሰጠን በህርን ቁጥር የማሻሻል የሚለውን አስተሳሰብ አያስቀርብንም ወይ? በተለይም ደግሞ በጣም ብዙ መሻሻል የሚገባቸው እስካሁን ስታነሳቸው የነበሩ ጉዳዮች በራሱ መሻሻል የሚጠይቁትን ሁሉ ወደፊት ከማሻሻል ይልቅ ቀላሉ መተርጎም ስለሆነ በሁለት ምክር ቤቶች የተለያዩ አካሄዶች ብቻ ከማሻሻል መተርጎሙ አጭር ጊዜና የተሻለንም አማራጭ የሚወስድ ስለሆነ ለመተርጎም ቅርብ እንድንሆን ያደርገንም ወይ? አሁን ያሁኑ ለመተርጎም መሰጠት በትርጉም የመጠመድ ህገ መንግስቱን ማሻሻል ላይ አደጋ አይፈጥርም የሚለውን ነገር ለማንሳት መጀመሪያ ህገ መንግስቱ ይሻሻልበት የራሱ ምክንያቶች አሉ። ህገ መንግስቱ የሚተረጎምበት የራሱ ምክንያቶች አሉ። አሁን በነባራዊ ሁኔታ የኛ ሀገር ህገ መንግስት በመናይበት ጊዜ መሻሻል የሚገባቸው በርካታ መሰረታዊ የሆኑ የሚያጨቃጭቁ ነገሮች እንዳሉ መረዳት እንችላለን። ስለዚህ ህገ መንግስት ግዘውን ተጥቆ ወቅቱን ተጥቆ እዛው ላይ በተቀመጠው ስነ ስርዓት መሻሻል አለበት የሚለው ነገር እኔም ስማማበታለሁ። እኔም በግል ቢሻሻሉ ብዬ ማስባቸው በርካታ ነገሮችን ማንሳት እችላለሁ። ግን ጥያቄው ምንድነው ሲንተረጉም የዛኛውን ስራ እንደው አስቀርብን ወይም ለምብለው ስጋት መጀመሪያ ትርጉም የተጠየቀበት ነገር ምንድነው የሚለውን ነገር ማሰብ መቻል አለብን ብዬ ነው ማስበው። አንደኛው ትርጉም የሚጠየቁ ቅድም ተነስተዋል ህጎች አሻሚ በሆኑ ጊዜ የተሟላ ትርጉም ሳይሰጡ ሲቀሩ በአንዳንድ ጉዳዮች ላይ ደግሞ ዝም ሲሉ በእነዚህ ነገሮች በትርጉም ምን እንግፉ ሊደረጋል? ለምንድነው ይሄ ነገር የመጣበት? ህግ ወይም ህገ መንግስት ጠቅሰህ የምትድንበት ጠቅሰህ ሰላምህን ደህንነትን የምትጠብቅበት ነው እንጂ ጠቅሰህ የምትሞትበት መሆን የለበትም። ጠቅሰህ አደጋ ውስጥ ክራይሲስ ውስጥ የምትገባ መሆን መቻል የለበትም። ስለዚህ ህገ መንግስት በመወጣበት ጊዜ ሰላምህን ደህንነትን አብሮነትን እንድትጠብቅ እስከሆነ ድረስ በትርጉም እነዚህ ክፍተቶችን ታሟላለህ። ስለዚህ የማሻሻል የትርጉም ጥያቄ የሚመጡት በእነዚህ ጊዜ ነው። በማሻሻል ጊዜማ መሰረታዊ የሆኑ ነገሮች የሚገቡበት የሚወጡበትም ተብሎ ነው የሚመጣው። እዚህ ጋር ደግሞ ሁሌ የምነሳው በአካዳሚክስ አካባቢ ያለው ትልቁ ጭቅጭቅ ምንድን ነው? የማሻሻልንና የመተርጎምን ቦርደር መለየት በጣም አስቸጋሪ ነው። አንዳንድ በሚተረጉምበት ጊዜ አዲስ ነገር ሊመጣም ይችላል ብሎ የሚሰጉ ሰዎች አሉ። ስለዚህ ደግሞ አንዳንድ በማሻሻልም ሂደት መተርጎምን የምትነከበት ነገር ስላለ ስፔሻሊ በአካዳሚክስ አካባቢ የነዚህ ቦርደሮች በጣም አጨቃጫቂ የሆኑ በርካታ ጊዜ የሚነሱበት ነገሮች አሉ። አሁን በተያዘ ጉዳይ አሁን ለተነሳው ጥያቄ ግን ከተባለ ማሻሻል የምፈጀው
gize betam rejim no. İndekin ay misatte fibet akarat berkat tavuşun açım. İnnezin hulu bey mangustula betekam bato akayir kern betam berkat ta amatatın hulu litayik içiler. Silezi hasavun man ya men açal. Bemrun litayikar var. Hizbu indeti luvayi bat içiler. Ya hizbu hasav indeti sabah sabah. Ya hizbu hasav demo kete sabah sabah wala. Ya mazadek hidatu urasu. Betam berkat ta hidatu uç niyemi tayik no. Ehona malet. Ahun yetegafetin lanlen bet neger. Mers lihon açılı malet no fesimu. Lemin maşşal kete wala. Bacır gize asatıra mitadır bu neger adalla. Silezi demo batırgum likanna yemi çilavun neger. Yegid maşşal mamtaat. አለ በተብሎ ወዳል ተፈልገ ነገር ውስጥ መግባት ስለማያስፈልግ አሁን ባለው ሁኔታ እቺን ክፍተት በመተርጎም መሙላት የሚቻልበት መንገድ አለ መተርጎም ማሻሻልን ወደ መተዋያ ውስጥንም ወይ ብንል ብናሻሽልም መተርጎም ተፈጥሯዊ የህግ ባህሪ መቼም አይቆም የአሜሪካ ህገ መንግስት የተሻሻለው መጠን እንዳለ ሆኖ የተተረጎመው መጠን ደግሞ እልፍ ጠቅላይ ፍርድ ቤቱ የሚያወጣቸው ድንጋጌ እኛም ሀገር እንደዛው የአዋጅ ቁጥር 1988 ላይ ወጣ አዋጅ ቁጥር 25 የፍርድ ቤቶች ስልጣን ማሻሻያ ነው የፌደራል ባለ ስልጣኖች ጉዳያቸው የሚታየው በወንጀል ጊዜ በጠቅላይ ፍርድ ቤት ነው የሚል አንቀጽ ነበር ይሄ እንደ ግለሰብ ተከሳሾች ናቸው በሚሰጥ ውሳኔ ይግባኝ ማለት መብት አላቸው ህገ መንግስታዊ ነው ዓለም አቀፍ ሰነዶችም ይሄን ይደግፉታል ስለዚህ ጠቅላይ ፍርድ ቤት ካያልን ሰበር ብቻ አቤቱታ እናቀርባለን በህግ ስተት እንጂ ይግባይ ማለት አንችልም መብታችንን የሚያደናቅፍ ነው ብለው በእና አቶ መላኩ ፈንታ ክርክር ወቅት ነው በጠቅላይ ፍርድ ቤት ሊታያይ ይገባም የሚል ክርክር ተነሳ ፍርድ ቤቱ ለፌደሬሽን ምክር ቤት ሰጠው የፌደሬሽን ምክር ቤት ትክክል ነው ብሎ ያችን አንቀጽ ሽሯት ከዛ ጊዜ ጀምሮ ጠቅላይ ፍርድ ቤት ሳይሆን በከፍተኛ ፍርድ ቤት ነው የመንግስት ባለስልጣናት ሲከሰሱ ያየ ነው ይሄን ለምንድን ያነሳው ልክ እንደዚህ አሁንም አንድ ህገ መንግስት አሻሽለን ጨራስን ብንል የትርጉም ጥያቄዎች ግን ምን ጊዜ ማምጣታቸው አይቀር ከዋጆች ጋር በመጋጨት ሊሆን ይችላል ልክ እንደዚህ አይነት ደግሞ ህገ መንግስቱን ጥያቄ ውስጥ የሚከቱ አሁን ያልታሰቡ ህጉም ያላበጀላቸው ነገሮች ሊኖሩ ይችላሉ ስለዚህ ተፈጥሯዊ ነው የህግ ትርጉም ሁሌም መፍትሄ የሆነ የሚኖር ነው የትርጉም ስርዓቶቹና አግባቡ ስርዓት እስከተበጀለት ድረስ ማለት አመሰግናለሁ ብናጠቃለል መጨመር ይኖርብናል ማዳበር ይኖርብናል የምትሉት ሐሳብ ካለ ፈርዶብል ሊሆን ይችላል ሁሌ እንደምሳሌ እናነሳው አውሮፓን ነው አሜሪካን ነው እናነሳው እነሱም ከኛ የባሰ አደገኛ ፍጥጫዎችን አልፈዋል የብሔር ግጭቶችን የሃይማኖት ጽንፈኝነትና በርካታ ያለ መስማማቶችን እንደገና ከአንደኛው ብሔር ከሌላኛው ብሔር ጋር ያለውን ሪሌሽን በተመለከተ በርካታ ጭቅጭቆች አሳልፎ ነው እዚህ የደረሱት ስለዚህ እዚህ በመደረሱበት ጊዜ የተሻገሩባቸው መጥፎ ታሪኮች አሏቸው ስለዚህ ከነዛ ነገሮች መነሻዎችን በመውሰድ ነገሮችን በትግስት የምናይበት ነገር አንድ ነገር ሲከሰት ከራሳችን ብሔር ከምንለው ሊሆን ይችላል ሃይማኖት ከምንለው ሊሆን ይችላል ከግል ጥቅማችን ብቻ እያየን ስፔሻሊ ህገ መንግስቱን ለመሰረት ትልቅ ሰነድ ላይ የራሳችንን ሐሳብ ያንጸባርቅን ለግጭቶች በር ባንከፍት ጥሩ ነው ብዬ ነው ማስበው በመጨረሻም ደግሞ ምንድነው አሁን በህገ መንግስቱ መሰረት ህገ መንግስቱ ላይ ያሉት የተወሰኑ አንቀጾች እንዲሻሻሉ ለሚመለከተው መንግስት አካል ቀርቧል በቀረበበት ሰዓት ላይ ምን ብሎ እንደሚወሰኑ አናቀ ተቋሚም ሆን ደጋፊ ሆን ለማን እንደሚወሰን አናቀ በተቻለ መጠን ተቋማቶች ላይ እምነቶችን አንዳንድ የምናሳድርበት ሁኔታ የነ ስል ዝም ብለን ከነ እንትናው እንቀበል ያልኩኝ ሳይሆን በርካታም እናነሳቸው ችግሮች አሉ እንደዛን ችግሮች ግን እቺን አሁን እየተጋፈጥን ያለንበትን ሁኔታ ከመሻገር አንፃር ያሰብን አንዳንድ መቻል ያለብን ነገር እኮ ትንሽ መቻል ያለብን ብዬ አስባለሁ እንደው ከህግም ወጣ ብለን አንዳንድ እንደሰው ስናስብ እነት እስከዛሬ ድረስ የህዝብ ፍላጎት የተንጸባረቀበት መሪ ኢትዮጵያ ውስጥ መጥቶ ሲያቃል ወይ ብለን መጠየቅ እንችላለን እነት ከየት የመጣ ልምድ ነው ዛሬ ምርጫ ካልተደረገ ሞቼ ይገኛሉ የሚያስብል የህናክል እነት በመንመረጣቸው ካን በፊት ወይ በተመረጡት በተደረጉት ምርጫዎች ውስጥ ያናክል እነት ነበርን ማለት ነው እነት የህዝቡ ፍላጎት ነው ይሄ ነገር የያንዳንዱ ህዝብ እነች ግሬለው ሞት አለው ምርጫ ብቻ ልምረጥ ብሎ የተዘጋጀ ሐሳቡን የሰጠ ህዝብ አለ ወይ ኢትዮጵያ ውስጥ ስለዚህ እነዚህ ነገሮች ሁሉ እየታሰቡ ውሳኔዎች ድጎሰኑ ጥሩ ነው ብዬ ነው ማስበው መሰግናለሁ አጠቃላይ የህግና
የፖለቲካ ችግሮቻችን ስርዓታዊ መፍትሄ ነው ማለት ነው። እስካሁንም እየመለሰ ዘው የሚጥለን ስርዓት ስናበጅ ዘመናችንን ብቻ ያያየን ስለሆነ እልቅም ተራማጅ ነው ማለት። ስለዚህ ስለ ህገ መንግስት መሻሻልም ስለ ፖለቲካ ስርዓታችን ስለ መንግስት ምርጫ ወዘተ ስናወራ ቅድሚያ ገጻችን ላይ ሊመጣ የሚገባው አገርና መጪው ትውልድ ነው። ሌሎች ዓለሞች የበለጸገ ዲሞክራሲ ውስጥ የገቡት በዚህ ግፊት ስለሄዱ። ስለዚህ ስለ ስርዓት የምናስብ ከሆነ ገዢ ፓርቲም ላይ ልሁን ተወዳዳሪም ልሁን ግለሰብም ልሁን ሚዲያም ልሁን ሁሉም ኢትዮጵያ ውስጥ ያለ ሰው እንደ አንድ ፕሮጀክት አገሬ ብሎ ነው ማሰብ ያለበት። ከዚህ ካልወጣን እኔም የምፈልገውን አስቤ እኔ ለህዝቤ ይበጃል የሚለውን አስቤ ሄዳለሁ ነገ ፍርጃ ውስጥ ገባለሁ። ሌላውም እንደዛ ነው የሚሆነው። አንደኛ ሁለተኛ አገራዊ ምስቅልቅሎች የሚመጡት ብዙ ጊዜ ግለሰባዊ የሆኑ ስለሆኑ በሁሉም ጎራማው ግለሰባዊ ነው። አንዱ ከጠቅላይ ሚኒስትሩ ጋር ያለውን ጸብ ነው በዚህ ጉዳይ የሚያበርደው። በመንግስትም በኩል ደግሞ ከሆኑ ቡድኖች ጋር ወይም ደግሞ ከሆኑ የፖለቲካ ፓርቲዎች ጋር ያለውን ጸብ የሚያበርድ የሚመስል ነገር አለ። እልቅም የሐሳብ ሽኩቻውን እንደ በጎ አጋጣሚ ነው መውሰድ ያለብን። ስለዚህ ምላሻችን ግለሰባዊ መሆን የለበትም። ይሄ አንዱን አይደለም ብለው የሁሉም ባህሪ ስለሆነ ነው። ሰሞኑን የነበሩ መንግስትም የሚሰጠው ምላሽ በተቃውሞን ጎራ ያሉ በግለሰብም እኛን ተራ ዜጋዎቹን በትምህርት ተጠቅስ ጨምሮ የማህበራዊ ድረገጽ ፉክቻውን ጨምሮ ግለሰባዊ ናቸው ብዙ ነገሮች። ስለ ስርዓት አይደለም እናወራው ምንጨነቀው። ስለ ስርዓት ማሰብ ከሆነ የልጅ ልጅን ሰላም ነው ማሰብ ያለብኝ። ስለ ተሻጋሪነት ነው ማሰብ ያለብኝ። ይሄ ከሆነ እንደ አገር መቀጠል እንችላለን። ህገ መንግስታዊ ማሻሻያዎችንም ስናስብ እንደ ኢትዮጵያ የልጅ ልጆቼ ከነሱም በኋላ የሚመጣው አረንጓዴ ነገር አይተው እንዴት ይኖሩ የሚበሉት ሳይቸገሩ እንዴት ይኖሩ የሚለውን ነው ማሰብ ያለብንና ችግሮቻችንን አገራዊ ብናረግና የግለሰብ ጉዳዮች ወደ መሃል ባይመጡ because ቅድም እንደተባለው ህዝቡ እየኖረ ነው ኖሮ ያቃል ገዥዎች ይለዋወጣሉ ይቀጥላል። ሀገረ መንግስትን የማስቀጠል አገር አልባ የሆነ ሊሆን የሚችልን ሀገር እንዴት ነው ህግና ስርዓትን አስቀጥሎ መሄድ የሚቻለው የሚለው ይሄ እንድንጋፈጠው ሆነናል። ይሄንን ስንጋፈጥ መንግስት ይሄንን ወረርሽኝ መጠቀሚያ የፖለቲካ ስልጣኑን ብቻ በማሰብ መጠቀሚያውን በስልጣን ላይ ያለው መንግስት የፖለቲካ ስልጣኑን ለማራዘም መጠቀሚያ ላይ ያረጋው አይገባም። በቅድሚያ መነሻነት ሊያዝ የሚፈልገው ነጥብ ይሄ ነው። መንግስት አሁን ይሄንን ወረርሽኝ ይሻገር ዘንድ የጋራ ሀገር አለን ብለን እንድናስብ ዘንድ አሳታፊ የሆነ ውይይት ያርግ ይገባል። መንግስት ብዬ ነው ማስበው መጠቀሚያ ሊሆን አይገባም በቅድሚያ። ሌላው ምንድነው በተለይም እነዚህ የፖለቲካ ፓርቲዎች ሰነዱን ሁላ ጭም ማዘጋጀት የሽግግር መንግስትን ፕሮፖዝ የሚያደርጉ ፖለቲካ ፓርቲዎች አደራለ ላይ የሚፈልገው ነገር ምንድነው? አሁን አገራችን ውስጥ ችግር እየሆነ ያለው በተለይም ሁሉም የህግ ተንታኝ ሁሉም የጤና ባለሙያ የሆነበት ሀገር ሆነናል። አንዳንድ ጊዜ ሙያዊ የሆኑ ጉዳዮችን ለባለሙያ መተው አስፈልጊ ነው ብዬ ነው ማስበው። የፖለቲካ ችግሮች የፖለቲካ መፍትሄ ነው የሚያሻቸው። የህግ ችግሮች የህግ መፍትሄ ነው የሚያሻቸው። መንግስት አሁን ላጋጠመው የህግ ክፍተት የህግ ችግር ህጋዊ መፍትሄን በመፈለግ አማራጮችን ማቅረቡ ሊመሰገን ይገባል። የፖለቲካ ውይይት ይደረግ የሽግግር መንግስት ይቋቋም ማለት ግን በአሁን ደረጃ ከ107 እና ከ108 በላይ የፖለቲካ ፓርቲዎች የተለያየ ፖሊሲ የተለያየ አማራጮች የተለያየ የመንግስት ስርዓትን ለማራመድ ፕሮፖዝ የሚያደርጉ ፓርቲዎችን ወደ አንድ አርጎ የመንግስትን ስልጣን እንዲኖር ማድረግ አሁን የተጋፈጠው ችግር ሪሶርሶችን ሰብስቦ ማዕከላዊ በሆነ መልኩ ሀብትን አሰባስቦ ችግሩን ለመመከት በሚያስችል የመንግስት እንቅስቃሴ ውስጥ እንቅፋት ላለመሆን ጥረት ማድረግ መቻል አለበት። ብንችል በአሁን ሰዓት ድጋፍ ልንሰጥ ይገባል። መንግስት ለሚያረጋቸው በተለይም ለመከላከል ለሚያረጋቸው ስራዎች እንቅፋት ከመሆን ድጋፍ ማድረግ ይሻላል። ስለዚህ አሁን ፍለፊት ለተጋረጠው ችግር ወቅታዊ የሆነ መፍትሄ በመስጠት ሀገርን የማሻገር ኃላፊነት መንግስትም ተቃዋሚ ፓርቲውም ተቃዋሚ ፖለቲካ ድርጅቶችም ክልሎችም
አንድ ሀገር ነው ያለን በጋራ ነው መዳን የምንችለው ከተከፋፈለን ያጠቃናል ሀገራዊ ውይይት በማድረግ አሳታፊ በሆነ መንገድ ልንሻገር ይገባል ለምለው አመሰግናለሁ ተመልካቾቻችን እንግዲህ በዛሬው ወቅታዊ ፕሮግራማችን በወቅቱ እየተነሳ የሚገኘው የህገ መንግስታዊ ትርጓሜና እንዲሁም የኮሮና ቫይረስ በሀገራችን ያመጣ የሚገኘውን ጫና ተራምዶ ነገ የተሻለችና በህግ መሰረት ህጋዊ መሰረት ያለው መንግስት የሚመራት ለመሆን ምን ህጋዊና ህገ መንግስታዊ መሰረቶች አስፈልጎታል የሚለውን የህግ ባለሙያዎች ጋር ያደረግነው ቆይታ የተከታተላችሁትን ይመስል ነበር እንግዶቻችን ሁሉንም እንግዶችንም ስለመጣችሁ ይሄን የመሰለ ትልቅ ቆይት ሐሳባችሁን ስለጋራችሁን አመሰግናችኋለሁ ተመልካቾች የዛሬው ወቅታዊ ፕሮግራማችን ከህገ መንግስታዊ ትርጓሜ እስከ ህገ መንግስት መሻሻል ከቃላት አጠቃቀም እስከ ፖለቲካ ፓርቲዎችና የመንግስት ስርዓታዊ መዋቅር ምን ይመስላል በሚል ያደረግነው ውይይት የተከታተላችሁትን ይመስል ነበር አብራችሁን ስለነበራችሁ አመሰግናለሁ የካሜራ ባለሙያዎቻችን ናትናኤል ኃይለ መስቀልና ጌትነት ገደፈው አብረውን ነበሩ ፕሮግራሙን አዘጋጅቻ ቀረብኩላችሁ ደግሞ አንዷለም እና ነበርኩ ሰናይ ጊዜ